ምስለ መንፈስከ ክፍል ሁለት መቶ 8ኛ ላይ ገብተናል ኤን ስታዳምጡት በምን አይነት መልኩ እንዳዳመጣችሁት አሁን ከዚህ ስር ትጽፋላችሁ ምክንያቱም የቤተ ክርስቲያን ነገር ግድ ይለኛል እንዲ የ ያሳስበኝ የቤተ ክርስቲያን ጉዳይ ነው ብላቸው የምታስቡ ቤተሰቦች ካላችሁ የማዳመጥ ፍላጎታችሁን በዚህ ውስጥ ማስገባት ግድላችኋል እግዚአብሔር ህይወታችንን እንዲመልስ ሁሉንም ነገር ነው ማዳመጥ ያለብን እኛ ምክንያቱም ሁሉንም እየሆንን ስላስቸገርን ሁሉንም እየሆንን ስላስቸገርን ሁሉንም ማዳመጥ አለብን ከሁሉም ነገር ለመመለስ ቤተ ክርስቲያን በአሁኑ ሰዓት በአገልጋዮቿም በተገልጋዮቿም በራሱ በአገልግሎቱ ሳይሆን በምእመኑ እና በአገልጋዩ እየተጎዳች ነው ያለችው አገልግሎቱ ንጹህ ነው መገልጊያውም ንጹህ ነው አገልግሎቱና መገልጊያውንም ያዘጋጀልን አምላክም ሆነ ስርአቱ ንጹህ ነው ከንዋይ ቅዱሳቱ እስከ ፊደሉ ድረስ ማለት ነው እኛንን ፊደል እየቀያየርን ተቀያይረን የቀረ ነው በቁም ያለን በሁለት እግር የሚራምድ በባህሪ አውሬ የሆነ በተክለ ግን ሰው የሚመስል ፍጥረት ሆነን የቀረ ነው እንግዲህ በክፍል አንድ መቶ ሰማኒያኛ ላይ ተአምር ታይቷል ብያለው ምንድነው ተአምሩ ወደ ግጠመኙ ስገባ እህታችን ጠዋት ከእንቅልፋ ስትነሳ ባለቤቷና ልጇ አልጋ ላይ ተቃቅፈው እንደተኙን ያሉት እሷም ጠዋት ተነስታ ልጇን ትምህርት ቤት ለማድረስ ምሳ ለመቋጠር ኪችን ጉድ ጉድ ብላ ጨርሳ ልጇን ስትቀሰቅሰው ልጇ ይነሳል ባሏንም ዛሬ ደግሞ ምን አረፈድክ ብላ ስትቀሰቅሰው ያው አይኑ ቁልጭ ቁልጭ ነው የሚለው አፉ አይናገርም እጁ አይናገርም እግሩ አይናገርም ምንም አይነት የሰውነት እንቅስቃሴ የለም በአጠቃላይ ሰውነቱ ተፈጥሯዊ ንግግር የለበትም ወይም ተፈጥሯዊ እንቅስቃሴ አይታይበትም በእጁ መጠቆም አልቻለም ማንሳትም አልቻለም መወዛወዝም አልቻለም ከዚህ በፊት አስታውሱ እንደሆነ በቁጥር ስንት ላይ እንደሆነ አላስታውስም ባሌን በእጅ ስጠኝ ብላ የጸለየችውን እህታችን ጸሎት ጸልያ እንዴት አርጋ ባሏን በእጇ እንዳስረከባት ባሌን አንድ ነገር አድርገውና የጸሎትን ህይወት ላስተምረ ብላ ስትጸል እግዚአብሔር ከአንግቱ በታች ሰውነቱን ፓራላይዝ አርጎላት በጸሎት ህይወት እንዴት እንደመለሰላት አይተናል ከዛ እንዲሁም ከታመመበት ላለመነሳት እግዚአብሔር ሆይ ባክህን የሚስቴን እምነት ማየት ፈልጋለሁ አትፈጉሰኝ ከታመምኩበት አታስነሳኝ ብሎ እስከ መጸለይ የደረሰበት ሁኔታ ነው ያለው ይህ ደግሞ እዚህ ቤት ደግሞ ጭራሽ መናገር አይችልም አይኑ ብቻ ነች ከግራ ወደ ቀ የምትንከራተተው እና ምንሆነ አል ህል ትለዋለች ምንም አይናገርም አፉ ቀጥ እንዳለ ነው ድርቅ እንዳለ ነው መዋጥ ብቻ ነው የሚችለው የሆነ በማንኪያ ውሃ ሲሰጡት ዋጥ ማድረግ ቢቻ ነው የሚችለው ያው አይነ ምድሩን መቆጣጠር አይችልም ሽንቱን መቆጣጠር አይችልም የለም ዜሮ ገብቷል ይሄ እንግዲህ እግዚአብሔር በዚህ ቤት ውስጥ ታሪክ ሊቀይር ያመጣበት መንገድ ነው በመሰረቱ እንዲህ አይነት ተአምራቶችና አንዳንድ ምልክቶች ካልታዩ በስተቀር መናፍቅነት የሚመለስ አይመስለኝም ሳስበው ለምን አሳማኝ የሆኑ ጥቅሶችን እየነገር ናቸውና ለህይወታችን መለወጥ አስተዋጽኦ የሚያደርጉ ቃላቶችን እያስተማር ናቸው ሁልጊዜ ግትርም የሚሆኑ ከሆነ አንደኛ እኔን ብቻ አዳምጡኝ የሚል አምላክ በውስጣቸው እንዳለን የሚያሳየው ያ እኔን ብቻ አዳምጡኝ የሚለው አምላክ ደግሞ እግዚአብሔር አይደለም በእርግጥ የኛ አምላክ እኔን ብቻ ስሙኝ ሳይሆን የምለው ችግራችሁ ምንድን ነው ብሎ የሚጠይቅ አምላክ ነው ምክንያቱም አንኳኩ ይከፈትላቸዋል ጠይቁ ታገኛላችሁ ለምኑ ይሰጣችኋል ብሎ የጠየቀ እሱ ነው የተናገረ ስለዚህ አምላካችን በነገረን መሰረት የእኛ አምላክ ወይም እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጠይቁ ይሰጣችኋል ስላለ እህታችን ጠየቀች እግዚአብሔር ምንድን ያለችው የተሳለችው መሰላችሁ ለመጨረሻ ጊዜ ማታ የተሳለችው ስለት በተንበረከከችበት እግዚአብሔር ሆይ አምላኬ ሆይ ልክ እናትና አባቷን እያስታመምኩ እንዳለሁት እነዚህን ባላሚስቶች ሁለቱንም ጣላቸው ዘርራቸው ብላ የጸለየችው እንደሚድኑ ተስፋ አድርጋለሁ እንደምታደርገውም አምናለሁ አለች ምክንያቱም ገጠመኙ ሰምተዋለች ይችልች ገጠመኙ ስለሰማቸው እኔንም እንደዚህ ያግዘኛል እግዚአብሔር ሀይልህን ታሳያለህ ብላ የጸልያችው ብርቱ ናት በጣም ምክንያቱም እናትና አባቷን ትታየት ልትሄድ ነው እንዴት ብላ ልታስታመማቸው ነው ከዛ ብላጭዎች ምንድን የሆን ከዋለች አይኑ ቁልጭ ቁልጭ ነው የሚለው ቀልድ መሰላት እግሩን ጎተተችው ተዝለፈለፈባት ግራ ገባት ደውላ ሰሞኑን ምን እየሆነ ነው አንቺ ልጅ እዚህ ቤት ውስጥ ምን እየ ጨራሽን የቤት ገባ ምንድን ነው ምን ምንእ ያርክሽ ነው አለቻት ዴ ምን አርጊ ነው የምትኝ አለች ይኸው ባሌኮ ፓራላይዝ የሆነ ስ ጊዜ እሳይ ብላጭዎች ሠራተኛዋ ደንግጣ ነው ግን ከዛ እንዴት እንዴት ያለሽ ቆይ መጣው ልጅ ብቻ ሆስፒታል አስገብቼ መጣልሽ አለቻትና ባልየውን በአምቡላንስ በምን በምን አርጋ እንደምንም አንከብክበ ወስዶ ሆስፒታል ያስተኙታል ከዛ ቢመረምሩት ምን ቢሉት ጨጓራ ኩላሊት አንጀት አይን ራስ ምንም አይነት በሽታ የለበትም ሰውነቱ ግን ፓራላይዝ ሆኗል ኢቭን ነርቭ ላይ እንኳን ችግር አለበት ተብሎ እንኳን ሲመረምር ነርቭ ላይ ምንም አይነት አንድም አይነት ችግር የለበትምና ምን ሆኖ ነው ሲሏት እንዲህ እንጂ አጧ ሲነሳ እንደዚህ ግን የቤተ ሰራተኛችን ተጠራጠሪያት እችን ሶስት ቀን አራት ቀን የተለያዩ ነገሮች ስላየሁኝ በህልሜ ምንድን ነው እየሳት ለለለ ብላ ጮኸች ምንድን ነው አለቻቸው ዶክተሮቹን እሱን ማናንተ ተነጋገሩበት እንግዲህ ይሄ ምናልባት ሰይጣናዊ አጋንንታዊ ነገር ሊኖር ይችላል ምን እንደሆነ አይታወቅም ብቻ ብሎ ሲላት በቃ ባሏን አስተኝታ መጣው በቃ የአንድ ቀን አልጋ ነው የምከፍለው ሁሉ ነገር የሚደረገውን ነገር በሆኑ እናንተ አከናውኑ እኔ መጣሁኝ ብላት ተመልሳ መታ ሰራተኛዋን ውጭ ሳታለች አልወጣም በፍጹም ውጪ አልወጣም ምን በፍጹም ግግም አለች ውጪ ከዚህ ቤት አልወጣም ለምን ደሎ መወጣው ባለቤቴን ምንድን ያደረግሹ ምንም አላደረግኩም ገባሁኝ መቤቴ ስዕል ፊት እግዚአብሔር ሆይ እግዚአብሔር አንተ አምላክ እንደሆንክ እንዲያውቁ አንተ በእጅህ ላይ ጣላቸዋልኩኝ ው በእግዚአብሔር እጅ ላይ ነው ሌላ ምን አደረኩኝ አለቻት አንቺ ሴትዮ ዛሬ ምን ሆነ ያኔ ኮ እኔ ኮ እማሆይ ነግር ሪወት ነበር መጀመሪያም ያን ምን መልክ ሲሆኑ በመጡበት ጊዜ አለች እንግዲህ እኔ እኔ ነኝ አንቺ እያልኩ ማወራው ምናልባት መሀል ላይ እየመጣብኝ እንጂ ሰራተኛው አንቱ ነው የምትላቸው እማሆይ ያን ቤት ከገዳም የመጡ ጊዜ ኮ እኔ ነበርኩ የመናፍቁን መንፈስ ዛሬ ግን እርሶ መናፍቅ ሆነው ጨራሽ እኔ ሊከራከሩኛል ይቺ እዚህ ቤት መታ ጠልፋው ሄደች አይደለም በቃ በጣም ብዙ ተከራከሩ ተጨቀ ምን ሆናችሁ ነው ይላሉ ቤቶች ያሉትናትናባት

እግዚአብሔርን መዳን ያለምን ኢየሱስ ክርስቶስን አንቺ በመታምኝ ኢየሱስ ክርስቶስ ለመኝልሽ ለማለልሽ እኔ ማታ የጸለይኩ ጸሎት እግዚአብሔር ሆይ በጀህ ላይ ጣላቸው ብዬ ነው የጸለይኩት ሁለታችሁንም ልጁ ምንም አላጠፋም እኔ አሳድገዋለሁ እነሱን ግን በጀህ ላይ ጣላቸው አንተ በመታስተምራ አስተምራቸው ብዬ ጸልያለሁ አለች የዋህናት በጣም ከዛ እና አሁን ባለቤቴ በእግዚአብሔር ጅላ ውድቅ ማት ነው ታያዋለሽ ከአንቺ አምላክና ከአንቺ እናንተ ሃይማኖት ካለውና ከእኔ ኢየሱስ የትኛው እንደሚያደር እንተያያለን አልቻት

ልጁን አምጪው ልጁን እኔ ጋር አምጪው እኔ ጋር ይሆናል ከዛ እውነትም ከተወሰነ ከ30 ምናም በኋላ ልጁን አመጣችውና ቤት ወሩራ ሄደች ምክንያቱም ምንም ልታደረጉ አትችልም ልጁን እዛው ቤታቸው ትንሽ ራቅ ያለ ነው ልጁን ከቤት ለማምጣት አልተቸገረችም ወደ ሆስፒታል ስትሄድ ልጁን ጎረቤት ቤት ሄደችው ከዛ ልጁን የቤት አምጣ ጥትታ ሄደች ምንድን ነው እሱ የተፈጠረው ንገረኝ አለችው ነገራት እንዳለ በቃ በሙሉ ነገራት እኔ ግን አላት እኔ ግን አንቺን በህልሚያ ይቸሻለሁ ምን ሳረጋየኝ እኛ ቤት መተሽ ጸበል ስትረጫ አየውሽ እኒ ድና ጸበል እንዶጭ እሺ ነ እሷ ወደ ሆስፒታል ስትሄድ እችኛ ደሞ ጸበሉን ይዛሄና ቤት ውስጥ ጸበል ነው ከዛ ጸበል ረጭታ ተመልሳ መጣች ባልየው እንደታመመ ነው ወደ ቤት ሊገባ ሲል ኖ ወደ ቤት ውሰጅ ነው እንጃሏት የግል ሆስፒታል ነው አስቡት እንግዲህ እግዚአብሔር ስራ ሲሰራ የግል ሆስፒታል ነው ወደ ቤት ውሰጅ ይህ ሰው ምንም አልሆነም ሰውነቱ ለምን እንደዚህ እንደሆነ እኛም አልገባንም ምንም አይነት መድኃኒት አንሰጠውም ሁሉ ነገሩ ኖርማል ነው እንዲያውም አንዳንድ ጊዜ ራሱን በራሱ ሆም ብሎ አውቆ ፓራሊዝ ያደረገ ሰው እስኪመስል ድረስ የሆነብን ብለው ግራ ገባቸው እኔ ሳስበው አንዳንድ ጊዜ የግል ሆስፒታሎች የፈለገ አይነት ህመም ቢኖራችሁ ህመም እንኳን ባይኖራችሁ መርምረው እንደምንም ብለው ራስ አለባችሁም ወይም ጨጓራም አለብ ብለው የሆነ መድኒት ሰጥተው የአልጋ አስከፍሎ ይሸኛሉ እንጂ ዝም ብሎ አይሸኙም የክሊኒክ ራሱ የሰፈር ክሊኒክ አላሉለት ክሊኒክ የሰፈር የግል በቃ የሆነ ነገር አሟቸው ስትሄዱ የካርድ ይላሉ ከዛ ሽንትና ሰገራ ይላሉ ከዛ ትመረመሩና መርፌት ወቅታችሁ ትመለሳላችሁ የታመማችሁት ግን አይገናኝም ከዛ ጋር ምናልባት ምናልባት ወቀሳ እንዳይሆንብኝ ምናልባት ይህን ትምህርት እያዳመጣቸው ያላችሁ የክሊኒክ ባለሙያዎች እዚኛው ክሊኒክ የተመረመራችሁት ና እዛኛው ክሊኒክ የተመረመራችሁት የተለያየ ነገር ይሆናል አንዱ ሌላ ይላል አንዱ ሌላ ይላል በዚህ ነው እኔ እንድናገር ያስገደደኝና የፈለገ ነገር ቢሆን እግራችሁ እዛ ክሊኒክ ከረገጠ ሳትተፏት አትጡም ብራችሁን አይ ምንም የለብህም ተብሎ የተመለሰ ሰው የለም በፍጹም አይዞ ለናነት ችግር የለ ኪኒን ብሎ ኪኒን ውጦ በነጻ የተመለሰ ሰው ኒ ይቻላቅ ምናልባት የጎዳና ተደራሪም ቢሆን እንኳን በሆነ ሚኒስ ገንዘብ ይከፍላታል እንጂ ከሰዎችም በነጻ የሚወጣ የለም ካለም ምሰየው ደስ ይላል የተባረኩ ይሄን የምታደረጉ ጤና ጣቢያ ወይም ክሊኒክና የግል ሆስፒታል ካላችሁ እግዚአብሔር ይባርካችሁ እኔ ፊልም ላይ ነው ደግነት የማቀው እንጂ አሁን በእውን አይቻላቅም አንድ የሆነ ፊልም ላይ ሀብታም ሀብታም ሴት ድሀ ወንድ የምትወደው ወይም ሀብታም ወንድ ድሃ ሴት የሚወደው በፊልም ላይ ነው እንጂ በእውን የለም ብሎ ሲናገር ሰምቻለሁ እና አንዳንድ ጊዜ እውነት ነው ብዬ እስክገምት ድረስ ማየ ነገር እውነት ይመስለኛል በጣም ከባድ ነው ከብዙን ከብዙዎቹ ስታነጻጽሩት እንደዛ ነው የሚሆኑና ማታ ወደ ቤት ይዘው ገባች ልጄ መልሽልኝ አለቻት ለምጠዋ ሁኑ ስ ጠዋት ቢመጣ ይሻላል ስተ ጊዜ በቃሽ አሳድሪ ችግር የለውም ሁም ዛ ስትለፈልፊበት ልታድሪ ነው ምናምን አለቻት እኔ ምለው ማሆይ ግን ከኦርቶዶክስ ሃይማኖት ወታችሁ ወደ ሌላ ሃይማኖት ስትገቡ ስድባችሁ አይጣል ነው ምንድን ነው ሃይማኖቱ በስድብ ነው እንደሚያስጠምቋችሁ አለቻት እና ጆሮ ላይ ዘገችባት ወንድንሽ አንበሳ ነች ተለምዶ ለምንደን ነው እንጂ ወንድ ነች የምንለው ጀግና ነች ማለት ነው ዞሮ ዞሮ ጀግንነት ከወንድ ፆታ ጋር ስለሚገናኝ ነው ቅር እንዳያላቸው ሴቶች ረኒ ሴት ነኝ እንዳትሉ ጀግና ሴቶች ማለት ነው ምንድን ነው ይሄ ዘጋችሁና ስልኩን ወዲያውኑ ጸሩት ክፍል ገብታ እናንስገዳለችው እኛ ቤት እኮ ስዕል የለም ማለት እኮ እዚህ ነው ማርያም የልቼናት መልኳ ማርያምን ማየት ከፈለክ ደግሞ ለምናት ታሳያለች ምናም እያለች ታስተምረዋለች አሁን ይሄ ልጅ አንድ ሌሊት ነው እንዲያድር የተፈቀደለት ይቺ የአንድ ቀን ውሎ ብዙ ነገር ነው ለውጥ የምታመጣው ይሄ ልጅ ወደ ቤቱ ጠዋት ከተመለሰ በኋላ እንቅልፍ አልወስድ ብሎት ስለነበረ ማለት ሰው ቤት ሲያድር እንቅልፍ አይወስድም ይሄ ልጅ ግራ ይጋባል አንድ ዛ እንደዚህ ስለነበረ ወይም እናቱ ገዳም ሄዳ ብዙ አመት ቆይታ መታ ስለነበረ ትንሽ የመጨናነቅ ባህሪም አለበት አሁን ቤቱ ሲሄድ ወደ አራት ሰዓት ነው አምስት ሰዓት አካባቢ ቴሌቪዥን ተከፍቶለት ሶፋ ላይ ተኝቶ እንቅልፍ ወስዶታል እና ግራ ገብቷታል ፓስተሮች ተጠርተዋል ኳየሮች ተጠርተዋል ቤት ውስጥ ይጮኋሉ ይለፈልፋሉ ምናምን በቃ አይለኛ ይጦፈኮም እንትንሆናለች እኮ በቃ እኔ አንዳንድ ሴቶች ይገርሙኛል የሆነ እድሜ ላይ ሲደርሱ ከ30 ምናምን ዓመት በላይ ሲደርሱ ትንሽ ይሄ ወደ ቀን ወደ ፕሮቴስታንት አዳራሽ ምናምን የሄዱ ሴቶች ከሆኑ ቁጡ ግልፍተኛ እኔ ብቻ ልሰማ አቃለው ባይ መጽሐፍ ቅዱስን ጥቅሱን እኔ ብቻ ነው የማቀው ምናምን እንደዚህ አይነት ባህሪ ነው ያላቸው በተለይ አንድ ልጅ ወይ ሁለት ልጅ ከወለዱ በኋላ ፕሮቴስታንት አዳራሽ ምናምን እዚህ ፓስተሮች ጋር ምናምን መገናኘት ምናም ከጀመሩ በኋላ በቃ ሌላ ፎርጌታ አባውት ሃይማኖት ነው የሚሉት በቃ ሃይማኖት ምናምን ምንም አያደረግም ነው የሚሉት በቃ ስለ እምነት ብቻ ነው የሚያወሩት እምነት ብቻ ሌላ ነገር የለም በቃ ይህ ስራ የሚባል የለም ስለ ሃይማኖት ወይም ስለ ስርአት ወይም ደግሞ ስለ የሚጠቅሙ ሀሳቦች እንኳን ለመወያየት እድል አይሰጡም ጎረቤት ይሄዱ እድር ላይ የሚሄዱ ለቅሶ ላይ የትም ቦታ ይሄዱ ባገኙት አጋጣሚ እንደሚያውቁ ለማሳወቅ ነው ጥረት እውቀት እንዳላቸው ለማሳየት እንጂ ሌላ ምንም ጠብ የሚል ነገር የለም የሚገርማችሁ ነገር ወይ በመዝሙራቸው በመዝሙሩ ድስላሴ ወይ በመዝሙሩ ዳንኪራ በዛ በሚጨፍሩት ዳንኪራ ዘፈን የሚወድ መንፈስ ውስጥ የሚጨፍር መንፈስ ካለ ተሳስበው ወደዚያ ይገባሉ ወይም በገንዘብ በጥቅማ ጥቅምና በአንዳንድ ፈንድ ምናምን ተስበው ይገባሉ እንጂ እንደው እውነት በጥቅስና በስብከት የገባ ሰው ካለ ያ በጥቅስ የገባ ሰው በጥቅስ ይወጣል እውነት የንምላቸው ግን በመንፈስ ኃይል ነው በብዛት የሚገቡት አዳልሞት የመንፈስ ነው በብዛት እንደዚህ የሚያደርገው ኢየሱስ ክርስቶስ አዳኝ እንደሆነ በጥቅስ ተሰብኮ የገባ ሰው ከገባ በኋላ ጥቅሱን ይረሰዋል ሌላ ፕሮግራም ውስጥ ነው የሚገባው ሌላ ፕሮግራም ውስጥ ለምን ኦርቶዶክስ ተዋዶ ቤተ ክርስቲያን እያለ ጥቅስ እንዳያነብ የከለከለው ነገር የለማ መጀመሪያም ጥቅስ እንዳያነብ የከለከለው ምንም ሀይል የለም ራሱም በራሱ የጋረደ ሰው ነው ራሱም በራሱ ጋርዶ የኖረ ሰው ነው ወደ ቁም ነገሩን ምጣ ሰራተኛዋ እግዚአብሔርን መማጸን አላቆመችም እግዚአብሔር ወይ አንድ ምልክት አሳይተኛል ከአንድም ሁለት ሶስት ምልክት አሳይተኛል እማ ሆይን ወደ ነበሩበት ትመልስ ሊነድ ብላ እምቧን እያዘራች ትለምናለች ከዛ መሳሳ ሲደርስ ምግብ ታቀርብላቸዋለች ሻይ ይወዳሉ ሻይ ትሰጣቸዋለች ከዛ የቴሌቪዥን ፕሮግራም ይከፈትላቸዋል ያንን ያሉ የኦርቶዶክስ ቻናል ነው በብዛት የሚያዩት በቃ ያው ልጅቷ ስሜቷ ነው በእነሱ ላይ የምትተክለው በተለይ በእጇ ቁጥጥሩት ከሆኑ በኋላ እሺ እያሏት ነው አብረው እያሉት ምንም እንኳ ሌላ ነገር የሚፈልጉት ነገር ቢኖርም እሷን በመታዘዝ ጊዜያቸውን የሚያሳልፉት ለምንድን ነው ልጅቷ ከሚገባው በላይ ለእነሱ ውለታ ስለሆነ እሷ የምትለንን በሙሉ ብናደረግ ነው የሚበጀን ብሎ ስላስቡ ነው እንጂ ምንም የሚያውቁት ነገር የለም አውቀውትም አይደለም እሺ የሚሉት ትጸልያለች ታለቅሳለች ሳለች ምን ሆነሻል ይሏታል ከዛ ምንም አለንኩም ዝም ብዬ ነው ሬዲዮ ከፍቼ ነው ነው የምትለው እና እግዚአብሔር ሆይ እማ ሆይን አስነጠቅ ቤትህን ያዩትን ማዕድህን ያዩትን ምድራዊ መልአክ ሆነው ለምንድን ነው ጌታ ሆይ እንደዚህ የምታደረገው መምር በቃ ቁጭ ልጥ ብላ ቀረች እኮ ምናም ምናም ብላ ቴክስት አረግልኛች እኔ አላየሁም ቴክስቱ ምክንያቱም ብዙ ሰው ቴክስት ስለሚያደርግ አይታየኝም ካልደወለችና ና ካላገኘችኝ ወይም ቢሮ ካልመጣች እኔ ብዙም አልተመቸኝም ነበር ሁኔታው እና ልጁ መጣ ልጁ መጣና ምልክት አይታለች መሰለኝ እግዚአብሔር ሆይ ላይ ጣልልኝ ብላ ጸልያ ባሏ ፓራላይ ሳይሆን አይቀርም አሁን አንተ የምትመጣበት ሰዓት ሳይደርስ አይቀርም እኔ ምንም አልመጣም ልዩቷ በራሷ ሁሉ ነገር ትጨርሰዋለች ግድ የለህም ተረጋጋንት አልኩት ከዛ እሺ በስልክ ግን አገኛት ትደውላለች አታነሳላትም ማለት ነው ግድ የለህም እኔ እንዲያውም ሴቭ አድርጓሉ ብዬ ስራዬ ብዬ ማታ ማታ ራሴ መደወል ጀመርኩ ምክንያቱም በጣም ወሳኝ ነገር ነው ከገዳም ምንኩስናን የሚያክል ነገር ጥሎ መውጣት ማለት ለእኔ ራሱ ራስ ምታት ነው የሆነብኝ ከዛ ደውዬ እንዴት ሆንሽ ስርዓት መምህር ደወልክ በቃ አንተ ራስ መደወልክ ጀምር ጉዳዩ አሳስ በኋል ማለት ነው አልችኝ አዎ አዎ አሁን አንድ ጥቅስ ልሰጥሽ ነው የደወልኩት ስርዓት አረ ቆይ ሌላ ተአምር ቆይ ሰምቻለሁ ጓደኛሽ ወንድምሽ ደውሎ ነበረ እዛ መጥቶ ነበረ ቢሮ አልኳት እሳይ ነገር አለችኝ አዎ አሁን ይህን ጥቅስ ያ ስትመጣ ይህን ጥቅስ አጉርሻት አልኳት እሺ ችግር የለውም ብላ ጥቅሱን እያየች እሷም እያወራች ሪከርድም እያደረገች ነበረ እንደለመደባት ያው አራት ጥቅስ ነገር ያታለው ግን ለእናንተ አጠራጥር እያረኩ ነው መነግራችሁ ነገር የምናገረው በጣም እንድትጠቀሙ ነው ይህን ጥቅስ ከነገርኳት በኋላ ነው የበለጠ እንዲያውም እዛ ቤት ውስጥ ተአምር የተፈጠረው የበለጠ ከሁለተኛ ተአምር አሁን ይህን ጥቅስ ለእናንተ ምዘረዝርላችሁ ተጠቃሚ እንድትሆኑም ጭምር ነው አስተውሉ ቤተሰቦች አንደኛ ቆሮንቶስ ምዕራፍ ሰባት ከቁጥር አንድ ጀምሮ እስከ መጨረሻ ድረሱ የምንሄደው አስተውሉ እግዚአብሔር ያስተምረን ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ይላል ለሰውን ያለው ለሴት ወይም ለወንድ አላለም ከሴት ጋር አለመገናኘት አሁን ሴት ራሷ ከሴት ጋር በጣም ርጅም ሳት አፍላፍ ስትገጥም ጥሩ እንደማይሆን ሲናገር ነው ከሰው ጋር መልካም አይደለም አለ ሰው ሲል አዳምን ብቻ አይደለም ሄዋንንም ጭምር ነው ስለ ጻፋችሁልኝ ነገር የሆን ነገር ጽፈውለታል ቁጥር ስድስት ላይ ህዝቡ ጽፎለታል ቅዱስ ጳውሎስም ደግሞ ድጋሚ ደብዳቤውን እየጻፈላቸው ያሉ ለህዝቡ ከሴት ጋር አለመገናኘት ለሰው መልካም ነው አለመገናኘት ነው የሚለው ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ለእያንዳንዲቱም ደግሞ ለራሷ ባል ይኑራት ይላል ስለምን ጠንቅ ነው ስለ ዝሙት ጠንቅ ነው አስተውሉ በፊት ብዙ ተባዙ ምድርንም ሙሏት ነው የሚለው አሁን ምድርን ለመሙላት ግዴታ መጋባት ያስፈልጋል ሲጀመርም በጋብቻ ነው የተጀመረው ምድር አስተውሉ ሲጀመር ግን ሲፈጠር ግን አዳም ብቻውን የተፈጠረው ይህ የሚያሳየው ሁለት አይነት ኑሮ መኖር እንደሚፈቀድ ማሳያ ነው እግዚአብሔር ምድርን ሊሞላት ሲጀምር ህዋንን ፈጠረ በምድር ላይ ግን መኖር የምትችሉት በሁለት አይነት መንገድ ነው ሲል አዳምን መጀመሪያ ባህታዊ አድርጎ ፈጠረውና ከዛ በኋላ ደግሞ ረዳትም ያስፈልገዋል ብሎ ደግሞ ረዳት ፈጠረለት አስተውሉ እግዚአብሔር ሁሉን አዋቂ ነው አዳምን ከመፍጠሩ በፊት ወይንም አዳም ሲፈጠር ህዋንን አብሮ መፍጠር እንዳለበት እያወቀ አዳምን መጀመሪያ ከፈጠረ በኋላ ከዛ ለሰው ረዳት ያስፈልገዋል ብሎ ረስቸው ለካ ህዋን መፈጠር ነበረባት ብሎ እግዚአብሔር ህዋንን እንደ አዲስ ፈጥሯት እንዳልሆነ መቼም በዙቻችን እንረዳለን አደለም ይሄን ማንም የሚያምነው ነው ምክንያቱም አዳም ውሃ ሊጠጣ ወደ ወንዝ ጎንበስ ብሎ ወደ ውሃው ሲያጎንብስ መልኩን በውሃ ውስጥ አየ ከዛም ጓደኛ ገኘሁ ብሎ ውሃውን ሲነካው ተንቦጭ ያረቀበትና የራሱ መልክ እንደሆነ አይቶ አለቀሰ የዛን ጊዜ እግዚአብሔርም ይላል ረዳት እንደሚያስፈልገው አወቀ ነው የሚለው የአባቶቻችን ትርጓሚ ኩፋሌ ላይም እንደዚህ ይላሉ አባቶቻችን ሲተረጉሙ ልን ይህን የሚናገሩት ሲያስፋፉት ማለት ነው ስለዚህ ይህንን እንኳን ባይሉም እግዚአብሔር አዳምን ከፈጠረ ከስንት ቀን በኋላ ከስምንት ቀን በኋላ ህዋንን ደግሞ ፈጠራት ያ ማለት መጀመሪያ አዳምን ሲፈጥረው እዛው እየፈጠረው ህዋንንም እኩል ጎን ለጎን መፍጠር ይችል ነበረ ግን በብህትውና መኖር ለሁለቱም ተፈቅዷል ግን ከአዳም ተጀመረ ከአንድ ወንድ ግን አንዱ ጾታ መጀመሪያ መፈጠር ነበረበት ስለዚህ አዳም ተፈጠረና የብህትውና ምልክት ሆነ ለአዳም ሰባት ጸጋዎች ተሰተውታል ከዛ ውስጥ አንዱ ክህነት ንግስና ትህትና እግዚአብሔር መፍራት እያለ ሄዳል ቅድስና ትዕግስት እንዲሁም ደግሞ ሁሉን ማወቅ ጥበብ እነዚህ ናቸው ለአዳም እነዚህ ጸጋዎች ሲሰጡት ከወንድ ጾታነት ጋር ጭምር ነው ግን ከጎኑ ስለተገኘች ለህዋንም እኩል ተካፍላለች ልክ ጨረቃ ከፀሐይ ነው ብርሃኗን የምታገኘው ህዋንም ደግሞ ከአዳም መጀመሪያ ወንድ ተፈጥሯልና ከዛም ሴት ተፈጥራለች ብሎ ቅዱስ ጳውሎስ እንዳመለከተው ሁሉንም ስልጣን በተዋረድ ነው ያደረገው ይሄ የእግዚአብሔር ፈቃዱ ነው ቤተሰቦች ፈቃድ ነው ስለዚህ ብህትውና ወይም ምንኩስና ለብቻ መኖር ገና ከመጀመሪያው እግዚአብሔር አዳምን ሲፈጥረውን ያሳየን ማለት ነው እዚህ ጋር ልጫርስላችሁ ቃሉን ነገር ግን ስለ ዝሙት ጠንቅ ነው የሚለው ለአንዱ አንድ ሚስት ለአንዷ ደግሞ አንድ ባል ይኖራት ይላል አሁን ባለንበት ዘመን ህዝብ ብዙ ተባዙ የሚለው ቃል ሳይሆን የሚጠቅመው በአንድ ሚስትና በአንድ ባል ተወስነው ይኖራሉ እሱም ለእሷም አንድ ልጅ ለሱም አንድ ልጅ ካላቸው በቂ ነው ትዳር ለመያዝ ስለ ዝሙትም ጠንቅ ጭምር ነው ባል ቁጥር ሶስት ላይ ባል ለሚስቱ የሚገባትን ያድርግላት እንደዚሁ ደግሞ ሚስቱ ሚስቲቱ ደግሞ ለባሏ የሚገባትን ያድርግላት ነው ያ ማለት እንግዲህ በትዳር ውስጥ ማንኛውም ማድረግ የሚገባቸው ነገር ያደርጋሉ ምን ለሚለው ከስር እንወርዳለን ሚስት በገዛ ስጋዋ ላይ ስልጣን የላትም ይላል አያችሁ ባል ለሚስቱ የሚገባትን ያርግላት ማለት ይሄ ነው ሚስት በገዛ ስጋዋ ስልጣን የላትም ስልጣን ለባሏ ነው እንጂ እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም ስልጣን ለሚስቱ ነው እንጂ ይላል ይሄ ምን ማለት ነው እኩልነትን ነው የሚያሳየው ስጋሽ ከስጋ ያጥንትሽ ከአጥንቴ ነውና ሴት ትባያለሽ አላት ሴት ማለት አንድም ምትክ ማለት ነው አንድም ደግሞ ስጋሽ ከስጋዬ አጥንትሽ ከአጥንትዬ ማለት ነው ስለዚህ ባል ለሚስቱ የሚገባትን ያደርግላት ብሎ ይህንን ደግሞ የሚስት ስጋ የባል ስጋ ደግሞ የሚስት ነው ካለ ቁጥር አምስት ላይ ደግሞ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ አያችሁ አሁን የዚህ ጋር ስለ ስምምነት ነው የሚለው ለጸሎት ትተጉ ዘንድ ነው የሚለው አንድ ሰው በጸሎት መበርታት መትጋት አለበት ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር ለጊዜው ካልሆነ በቀር እርስ በእርሳችሁ አትከላከሉ አሁን ጾም ጸሎት ስግደት ሲሆን ተከላከሉ ማለት ነው አብራችሁ አትተኙ ወያንቺ ወያንተ መሬት ውረዱ ወይ ሁለታችሁ መሬት ወርዳችሁ ስገዱ ጹሙ ጸልዩ ማለት ነው ይሄ ለጊዜው ነው ይሄ ካልሆነ በስተቀር ግን አንድ ላይ መተኛታችሁን አትቆሙ አትከልክላት አትከልኪው አብራችሁ መተኛት አለባችሁ ማለት ነው በፍጹም ያንቺ ስጋ ያንቺ አይደለም የሱ ነው የሱ ስጋ የሱ አይደለም ነው ማለት ነው ራሳችሁን ስለ አለመግዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሆኑ ይላል አያችሁ ራስን ስለ አለመግዛት ማለት በባልና በሚስት መካከል ያሉ ፈተናዎች አሉ እሱ በጣም በሚያሰኘው ሰዓት እሷ ደግሞ በጣም ዜሮ ልትገባ ትችላለች እሷ ደግሞ በጣም ሌላ ነገር ስትገባ ደግሞ እሱ ደግሞ ዜሮ ሊገባ ይችላል በዛ ሰዓት ራሳችሁን ስለ መግዛት እሱ ራሱን መግዛት ሲያቅተው ማለት ነው ሰይጣን እንዳይፈትናችሁ ደግሞ አብራችሁኑ ማለት ተፈቃቀዱና ያለውን ነገር ተነጋገሩበትና የአንዱን ሸክም አንዱ ይሸከም ማለት ነው ተመካከሩበት ይደርሳል ግድ የለህም ጾሙ ይለፍ ይደርሳል ግድ የለሽም ጾሙ ይለፍ እና እንደፈለግ ትሆናለህ እንደፈለግ ትሆናለሽ ይሄ ነገር ያንተም ነው ያንቺም ነው ተባባሉ ነው አብራችሁ ሁኑ ማለት በሀሳብ አንድ ሁኑ ነው ተመካከሩበት ነው ምንም ጸባ ያስፈልግም ነው ዳሩ ግን ይህ እንደ ፈቃድላለሁ ላለሁ እንጂ እንደ ትእዛዝ አይደለም አለ አሁን ይሄ የቅዱስ ጳውሎስ ሀሳብ ነው አሁን የመንፈስ ቅዱስ ሀሳብ አይደለም እያለ እየነገረን ነው ግን የቅዱስ ጳውሎስ ሀሳብ የማን ሀሳብ ነው የመንፈስ ቅዱስ ሀሳብ ነው ዳሩ ግን ይህንን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም ማለት ማለት ነው ብታደርጉት ይሄን ብትመካከሩ ህግና ስርዓት አልተሰራለትምና ሚስትህን አታሳዝናት ባልሽን አታሳዝኝው በዚህ ጉዳይ ላይ ተመካከራችሁ እለፉት ፈተናውን ጊዜውን እለፉት እላለው እመክራችኋለሁ አልጫናችሁም እያለ ነው እንግዲህ መንፈስ ቅዱስ አላለም እያልኳቸው አይደለም ያለሁት እኔ ግን በቅዱስ ጳውሎስ ውስጥ ያለው መንፈስ ቅዱስ ነፃነት እየሰጣቸው ነው አይዟችሁ ችግር የለውም አትጨናነቁ በዚህ ጉዳይ ላይ እናንተ ናችሁ መወሰን ያለባችሁ ግን እኔን አትተውኝ ስገዱ ጽሙ ጸልዩ እያለ መንፈስ ቅዱስም እያባበለ ነው አያችሁ የዚህን ያክል እግዚአብሔር ቅርባችን ነው በሐዋርያት በኩል ሆኖ የሚያጽናኑ ቃላቶችን ይናገረናል ማለት ነው ቁጥር ሰባት ላይ ሰው ሁሉ እንደኔ ሊሆን እወዳለውና ይላል አሁን ቅዱስ ጳውሎስ ምን አይነት ነው ሲባል ሚስት የለውም ባህታዊ ነው ለክርስቶስ ራሱን የለየ ነው እንደ እኔ ሊሆን እወዳለሁና ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው አንዱ እንደዚህ ሁለተኛው ደግሞ እንደዚያ ይላል ቃሉ እኮ ግልጽ ነው የሚገርማቸው መጽሐፍ ቅዱስ ላይ ያለውን ቃል ወደ ምን እንደሚያጣምሙት ነው የሚገርበኝ ሰው ሁሉ እንደ እኔ ሊሆን እወዳለው ማለት ምን ማለት ነው እንደኔ ባህታዊ እንደኔ መነኩሴ እንደኔ ራሱን ከሴት ያራቀ ራሱን የለየ ሴትም ኮነች እንደኔ ራሷን ከወንድ የለየች ብትሆን ደስ ይለኛል አለ ወዳለው ነው የሚለው እንግዲህ ይሄ ምን ማለት ነው ኢየሱስ ፈቃድ ከሆነ መንፈስ ቅዱስ አለ በሽተኞች ሲፈውስ መንፈስ ቅዱስ ነው አብሮት የሚፈውሰው ብቻውን በራሱ ምንም የሚያረጋው ነገር የለም ሲያስተምር አብሮት መንፈስ ቅዱስ አለ አይነ ስጉር ሲያበራ ሽባ ሲያድን ሁሉ ነገር ሲያደርግ መንፈስ ቅዱስ አብሮት ካለ ሲያወራ መንፈስ ቅዱስ ነው አብሮት የሚያወራው ማለት ነው ስለዚህ ወዳለው ካለ መንፈስ ቅዱስም ይወዳል ማለት ነው እግዚአብሔር እንዲላል ነገር ግን እያንዳንዱ ከእግዚአብሔር ለራሱ ውስጥ የጸጋ ስጦት አለው አሁን ለራሱ ነው የሚለው አስቡ እያንዳንዱ ሰው ለሌላ ሰው አይልም ለራሱ የጸጋ ስጦታ አለው ከእግዚአብሔር ነው ደግሞ ይሄ ስጦታ የሚሰጠው አንዱም ይሄ መንኩስና ነው ራስን ለይቶ ማስቀመጥ ነው አንዱ እንደዚህ ይልና አንዱ እንደኔ ማለቱ ነው አንዱ ደግሞ እንደዚያ ሲል እንደጋ ብቻ ማለቱ ነው አንዱ እንደዚህ አንዱ እንደዚያ ከዛ ቁጥር ስምንት ላይ ላላገቡና ለመበለቶች ግን እላለው እንደኔ ቢኖሩ ለእነርሱ መልካም ነው ይላል ላላገቡና ለመበለቶች ላላገቡ ሲል ገና ወጣቶች ሊሆኑ መበለት ደግሞ አግብቶ ለፈቱ ወይ ባሎቻቸው ለመቱባቸው ብቻቸው ለሚኖሩ እናቶች ወይም ሴቶች ማለት ነው ወይም ወንዶችም ጭምር ነው ሁሉንም የሚያማክለው ስለዚህ ላላገቡና ለመበለቶች ግን እላለው እንደኔ ቢኖሩ ለነርሱ መልካም ነው ለማን ነው መልካምነቱ ለራሳቸው ነው አስተውሉ ለራሳቸው መልካም ነው እሱ እንዴት የሚኖረው ለምሳሌ ያላገባ ሰው በሙሉ መጽሐፍ ቅዱስ አስተማሪ ሆኖ በየመንገዱ ይዞር ማለት ነው ወይም ደግሞ ያላገባ ሰው በሙሉ ሐዋርያ ይሁን ማለት ነው እሱ አሁን ሐዋርያ ነው ግን እንደኔ ይሁኑ ሲል ምን ማለት ነው ራሳችሁን ለዩ ማለት ነው እኔ አሁን ለምሳሌ እንደ ቅዱስ ጳውሎስ ሊሆን ብዬ ብነሳ እንደ ቅዱስ ጳውሎስ ለመሆን የግድ ሁለት ነገሮች መፈጸም አለብኝ አንደኛ የት መኖር አለብኝ ነው ምክንያቱም ከተማ ውስጥ መኖር ካልፈለግኩኝ እንደ ቅዱስ ጳውሎስ መሆን እፈልጋለሁ ካልኩኝ የሚያባብሉና የሚያታልሉ ነገሮችን መራቅ አለብኝ ይህንን የሚያባብልና የሚያታልል ነገርን ለመራቅ ደግሞ ግዴታ ከተማን ጥሎ መውጣት ያስፈልገዋል የጣሜ የላመ ምግብ ላለመብላት የተለያዩ አላስፈላጊ ንግግሮችን ላለመናገር ከክፉ ነገሮች ለመራቅና እግዚአብሔርን ብቻ ለማምለክ አንድ የሆነ የተወሰነ ቦታ ያስፈልጋል ያኔ ቅዱስ ጳውሎስ በነበረበት ዘመን የሐዋርያት ስብስብና የደቀ መዛሙቶች የአርድእትና የተለያዩ በወቅቱ የነበሩት የ12 ቤተሰቦችና ከዛ ቀጥሎ የመጡት የሰማዕታት የአባቶቻችን ስብስብ ነው እንዴት እናርግ እስቲ ቅዱስ ጳውሎስ እንዲህ ብሎናል እራሳችን ለዩ ብሎናል ያላገባን መበለቶች ወይም ደግሞ የተለያየ አይነት በህትውና መኖር አለባችሁ ብሎ ተወስኗልና በድብዳቤው ላይ እንዴት እንኖር ሲሉ አዲስ ህግና ስርዓት ሰሩ ይሄ ህግና ስርዓት ደግሞ ማን የፈቀደው ነው መንፈስ ቅዱስ የፈቀደው ነው ለምን እወዳለው ብሏል ቅዱስ ጳውሎስ የሐዋርያት ስራ ላይ ቅዱስ ጴጥሮስ ምን አለ እኛና መንፈስ ቅዱስ ወስነናል ይላል በጣም የሚገርም ቃል ነው በሐዋርያት ስራ ምዕራፍ 15 ቁጥር 28 ላይ ለጣዖት ከተሰዋ ከደምም ከታነቀም እንግዲህ ለመስዋዕት ለጣዖት ማለት ነው ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው ነገር ከሚያስፈልገው በቀር ሌላ ሸክም እንዳንጨንባችሁ እኛና መንፈስ ቅዱስ ፈቅደናል ወስነናል ከዚህም ሁሉ ራሳችሁን ብትጠብቁ በመልካምም ትኖራላችሁና ጤና ይስጣችሁ ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሁን ይሄ ምን ማለት ነው ቤተሰቦች ይሄ እጅግ በጣም ትልቅ ጠቃሚ ነገር እኛና መንፈስ ቅዱስ ፈቅደናል ሲል ምን ማለት ነው የመንፈስ ቅዱስ ፈቃድ የእኛ ነው የእኛ ፈቃድ ደግሞ የመንፈስ ቅዱስ ፈቃድ ነው ይላል በሌላ በኩልም ስታዩት በምድር ያሰራችሁት የታሰረ በሰማይ ደግሞ ያሰራችሁት በምድር የታሰረ ወይም የተፈታ ይሆናል ብሎ በመጻፍ ተናግሯል ያ ማለት ለእነሱ በአንድ በታቸው ላይ ስልጣን ሰጥቷቸዋል ቅድም ያነበኩላችሁ በቁጥር አንድ ላይ ያነበኩላችሁን ጥቅስ ታስታውሳላችሁ በአስራ ሁለቱ የሰማይ መስኮቶች ዙፋን ተቀምጣችሁ ትፈርዳላችሁ ብሎ ተናግሯል መፍረድ ማለት ስልጣን ማግኘት ማለት ነው እንደ ራሴ ሆኖ መሾም ማለት ነው ይህ ደግሞ የሚያሳየው ገዳማዊ ስርዓትን ለመመስረት አባቶች በቂ የሆነ ስልጣን አላቸው የምን ስልጣን የመንፈስ ቅዱስ ፈቃድ ፈቃድ አላቸው ራስን ለይቶ ከአለም ለማራቅ ይላላ ቃሉ እዚህ ጋር እንዲህ ይላል ቁጥር ዘጠኝ ላይ ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳችሁን ማስገዛት ራሳችሁን ማስገዛት ባይችሉ ያግቡ ይላል ራሳቸውን ማስገዛት ባይችሉ ያግቡ ይሄ ምን ማለት ራሳችሁን ራሳችሁን ለመግዛት ሞክሩ ራሳችሁን ለይታችሁ ለመኖር ሞክሩ ካልሆነ ግን በምኞት በዝሙት ምኞት ከመቃጠል መጋባት ይሻላል ይህ የሚያሳየው ለምንድነው ነው ቆይ አንድ ሰው የሩካቢ ፍላጎት ሲመጣበት ያገኘው ሴት ጋር መጋደም የማይችል ለምን ያልተፈቀደ ይመስላችኋል ይሄ ፈቃድ ለምን ያልተሰጠው ሴት ሁሉም ሴት ሴት ነው በሰርግ በጋብቻ በቀለበት በምናምን ምን አስፈለገ ስትሉ ይሄ ራሱን ይቻለ የመንፈስ ቅዱስ ና የስላሴ ጥበብ ነው ሰው መጀመሪያ ሲፈጠር አንዲት ሚስት የተሰጠችው አንድ በሉ ሁለተኛ የስጋ ባህሪ እዛም እዛም በመልከስከስ አንድ እድሜን የሚያሳጥር በሽታ ሁለተኛ ነገር ደግሞ የሰው ልጅ ባህሪም ስላልሆነ ሲፈጥረው ባህሪው ስላልሆነ እዛም እዛም እንዳይልከሰከስ አድርጎ ነው የፈጠረው ሲፈጥረው መጀመሪያም ስለዚህ በምኞት ከመቃጠል ያገኛት ሴት ጋር ሄዶ ይጋደም አይደለም ያለው መጋባት ይሻላልና ራሳችሁን ማስገዛት ራሳቸውን ማስገዛት ባይችሉ ያግቡ ይላል እሺ ከዛ ቁጥር አስር ላይ ደግሞ ይላል ሚስትም ከባሏ አትለይ ብትለይ ግን ሳታገባ ትኑር አያችሁ ያ ማለት በዝሙት ምክንያት ክርስቶስ ምን ብሎ ተናገረ አንድ ወንድ ሚስቱን ስትዘሙት ካላገኛት በስተቀር ሊፈታት አይፈቀድም አይችልም በሽታ ያዘሽ እንደዚሁ ሆን ሽግርሽ ተቆረጠ ወይም ደግሞ አጸባዩሽ አመልሽ ከፋ ብሎ መፍታት አይችልም እሷም ልክ እንደዚሁ ባሏን ከዝሙት በስተቀር በሌላ በምንም አይነት መንገድ ቢሆን ልትፈታው አይገባም ይላል ከፈታች ግን ይላል እንግዲህ ይሄ ከፈታች ግን የሚለው ምንድን ነው ምክንያት አግኝታ በትክክል ከፈታችው ድጋሚ ሌላ ባታገባ ይመረጣል ካልሆነ ደግሞ ድጋሚ ደግሞ ባታገባ የምትመርጥበት ምክንያት ደግሞ ሴት ላጤ ሆና ለመኖር ሳይሆን ከእግዚአብሔር ጋር ለመጣበቅ ነው ያ ካልሆነ ግን ተመልሳ ትታረቅ ይላል መታረቅ አለባት በአለም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ እኔ ግን አላዝም ጌታ እንጂ ይላል አያችሁ አሁን ደግሞ ቅዱስ ጳውሎስ ራሱን ከዚህ አሽሽቶ መንፈስ ቅዱስ ወይም ጌታችን ኢየሱስ ክርስቶስ እንዳዘዘ ይነግረናል ይህ ማለት ቅዱስ ጳውሎስ የሚያዘውንና ጌታችን የሚያዘውን ሁለቱንም የሚነግረን ሁለቱም ስለተፈቀደ ነው ያ በሐዋርያት እግር ስር የተተኩ ሃይማኖት አበው አባቶቻችን የደነገጉልን ድንጋጌ ነው ይህ ድንጋጌ ደግሞ በህይወታችን ውስጥ የሚጠቅምን ድንጋጌ እንጂ የሚጎዳን አይደለም ለምን ሲባል የቅዱስ ጳውሎስን መልእክት ተከትለው የሚሄዱ አባቶች የቅዱስ ጳውሎስን መንፈስ ነው የተቀበሉት የመጽሐፍ ቅዱስን መንገድ ተከትለው የሚሄዱ አባቶች ያንን የመጽሐፍ ቅዱስን መንገድ ነው በተግባር የሚኖሩት ገድላት ድርሳናት ስንክሳሩ አዋልድ መጽሐፍቶቹ በሙሉ እንዳለ የመጽሐፍ ቅዱስ አንድምታ ትርጓሚዎች ናቸው እንዲህ ሆናችሁ ኑሩ ብሎ ነበረ ይኸው መኖር አሳዩን ማለት ነው አባቶች ይህንን እኔ አላዝም ጌታችን ያዛል አለ ጌታ ክርስቶስ ያዛል አለ ምኑን በአለም ሚስቱን አይተዋት የሚለውን ይህንም ብዬ አዛለሁ ግን ይህን ማዘውን ያደለም በእኔ ላይ ሆኖ የሚያዘው ጌታችን ነው አይተዋት ሚስቱን አዎ ከዛ ደግሞ ይሄ ማለት ጋብቻን ብቻ ነው ወይ የፈቀደው ብላችሁ እዩትና ደግሞ ሌሎችንም እኔ ላለው ይላል ሌሎችንም እኔ ላለው ቅዱስ ጳውሎስ ነው የሚለው እንግዲህ ጌታም አይደለም እኔ ነኝ ያልኩት ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋራ ልትቀመጥ ብትስማማ አይተዋት ይላል አሁን አንድ ሙስሊም ሚስት ያለችው ወይም ደግሞ ሙስሊም ባል ያላት አንዲት እህት በተመለከተ ወይም ፕሮቴስታንት ሚስት ያለች ወይም ፕሮቴስታንት ባል ያላት እህት ነው የሚያሳየው ይሄ ግን ምንድ ነው ዋና ሀሳቡ አይተዋት ይላል ምንድነው ማይተዋት ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት ደግሞ በባሏ ተቀድሳለችና አለበለዚያ ልጆቻችሁ እርኩሳን ናቸው አሁን ግን የተቀደሱ ናቸው ይላል ምን በመሆን ከአንቺ ጋር መቀመጥ እፈልጋለሁ ሃይማኖትህ ሌላ ነው ብለሽ አትተይኝ ምናልባት ካስተማርሽኝና ከተነጋገርን እኮ ወደ አንቺ ሃይማኖት ልመጣ ይችላለሁ ካላት እሺ ብላ ከተጠጋችሁና ካስተማረችሁ አንድ ከሆኑ ይሄንን አምና ትቀበል እንጂ አንተ ሃይማኖትህ ብሔርህ ዘርህ ይሄ ስለሆነ ለገባ አልፈልግም አትበዩ ነው ነገሩ ያ ማለት ጴንጤነቱን አምነሽ እሱ ጴንጤ አንቺ ኦርቶዶክስ ሆናችሁ ተቀመጡ ማለት አይደለም ደግሞ እንደዚህ ተጽፏል ብላችሁ ሁለታችሁም ተቻችላችሁ አንቺን በሃይማኖት ሽ በሃይማኖት የሚለውን የቴድን ዘፈን እየዘፈሽ ተቀመጭ ማለት አይደለም ወይም ይህን እየዘፈን ተቀመጥ ማለት አይደለም የሚለው የአንተን ሃይማኖት ወድጄ ላሃለውና ከአንተ ጋር ብኖርስ ትፈቅድልኛለሁ ብላ ከመጣች አይ አልፈልግም ብለ አትበላት ነይ ተማሪ ምን ችግር አለው ብለ አስተምርሃት ለውጣት የአንተ አድርጋት ነው ያለ ግን ካልሆነ ልጆቻችሁ ቅዱስ አይደሉም ማለት መልሶ ልጆቻችሁ እርኩሳን ይሆኑባችኋል ሁለታችሁ የተለያያችሁ ከሆናችሁ አንድ ሁኑ ነው ሐሳቡም ካላየ መጣው ሁለቱ በየሃይማኖታቸው እንዲቀመጡ ቢሆን ኖሮ ልጆቻችሁ እርኩሳን ይሆናሉ ባላለ ነበረ አይረክሱም ፍቅር ይበልጣል የጾታ ፍቅር ይበልጣል ባለ ነበር አሁን ግን የሚናገረውም ደው ስለ መፈቃቀድ ነው ቁጥር 15 ላይ የማያምን ግን ቢለይ ይለይ ወንድምም ቢሆን ወይንም እህትም እንዲህም በሚመስል ነገር አይገዙም እግዚአብሔር ግን በሰላም ጠርቶናል ይላል ይሄ ትልቅ ግብዣ ነው የማያምን ቢኖር ይለይ አላምንም አልፈልግም ያንተን ሃይማኖት ካለች ወይም ካለ አይ በቃ ከእግዚአብሔር አትበልጥብኝም አንተ የልጅ አባትና የኔ ባለቤት እንጂ ፈጣሪ ወይም የስጋዬና የነፍሴ ገዢ ልትሆን አትችልም በእኔ ስልጣን የሚኖርህ ሁለታችን ተፈቃቅደን በአንድ አምላክ ስናመልክ ነው አለበዚ አይሆንም ብለሽ ለዩ ወይም ለያት ነው ወንድምም ቢሆን እህትም ብትሆን እንዲህ በሚመስል ነገር አይገዙም ይላል አይገዙም እግዚአብሔር ግን በሰላም ጠርቶናል ይላል ያ ማለት ምንድነው ነጻነት አለ አለ ወይ እመኝ ወይ እመን መባባል አለባችሁ አንቺ ሴት ባልሽን ታድኝ እንደሆነ ምን ታውቂያለሽ ወይስ አንተ ሰው ሚስትህን ታድን እንደሆነ ምን ታውቃለህ ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱ እግዚአብሔር እንደጠራው እንዲሁ ይመላለስ አያችሁ ምን ማለት ነው ይሄ ጋብቻ ከሆነ ጋብቻ ምነና ወይም ምንኩስና ከሆነ ምንኩስና ማለት ነው እግዚአብሔር እንደጠራለት ይመላለስ እንዲሁ በአብያተ ክርስቲያኖት ሁሉ እደነግጋለሁ አያችሁ ይሄ እኔን አለ ግን ደነገገ በአብያተ ክርስቲያናት ያለው በሁሉም ዘንድ የቅዱስ ጳውሎስ ድንጋጌ ማለት የዓለም ድንጋጌ መሆኑን ያወቀው በምንድን ነው እሱ ያኔ የዛሬ 20 ዓመት ይህን ድንጋጌ ሲደነግግ ምን እያለ ነው ያለው ማለት ነው ለወደፊቱ ለሚመጡትም ትውልዶች ጭምር ማለት ነው አብያተ ክርስቲያናት መቼም እሱ ከሞተ በኋላ ስራ ያቆማሉ ማለት አይደለም እሱ በነበረበት ሰዓት አብያተ ክርስቲያናት ካሉ ከዛም በኋላ ይቀጥላሉ በሐዋርያትና በነቢያት መሰረትነት ላይ ታንጻለችና በክርስቶስ ደም ተመስርታለችና በክርስቶስ ክርስቲያን ቤተ ቤተክርስቲያን ታነ ያ ደግሞ እኔ ደንግግ ያለው ያለው በቅዱስ ጳውሎስ ውስጥ ሆኖ የሚናገረው መንፈስ ቅዱስ ነው ምኑን ሲባል ሁሉም እንደተከፈለለት እያንደ አሁን ሰው የሚለው ውስጥ ሁለት አይነት ነገር አለ አንደኛው ክፋይ ጋብቻ አንደኛው ክፋይ ደግሞ ምንኩስና የሚል ነው ለዚህ ነው ኢየሱስ ክርስቶስ ከገዳመ ቆሮንጦስ አርባ ቀን አርባ ሌሊት ከጾመ በኋላ ወዲያውኑ በሶስተኛ ቀን ደግሞ ጋብቻ የሚባለው ነገር የመሰረተው ሁለቱም ለሰው ልጅ ያስፈልጋሉ አንዱ ምነና አንዱ ጋብቻ አንዱ መንኩስና አንዱ ትዳር ይሄ ለሰው ልጅ የታቀደ ነገር ነው ማለት ነው ቁጥር 18 ላይ እንምጣ ቶሎ ቶሎ ወደ ታሪኩ እንድመጣ ይቅርታ አድርጉልኝ ግድ ስለሆነ ነው ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ መገረዝ ቢሆንም አለመገረዝም ቢሆን ከንቱ ነው የእግዚአብሔርን ትእዛዝ መጠበቅ ነው እንጂ ይላል ስለ መገረዝ ስላለመገረዝ የሚናገረው ዚጋ ሌላ በጣም ብዙ ትንታኔ ይሰጣል አልፈዋለሁ እያንዳንዱ በተጠራበት መጠራት እንደዚሁ ይኑር ይላል ስለ ስጦታ የሚናገር ባሪያ ሆነህ ተጠርተህ እንደሆነ አይገድህም አርነት ትወጣ ቢቻልህ ግን አርነትን ተቀበል ግልጽ ነው በጣም ባሪያ ሆነ ተጠርተህ እንደሆነ ማለት በጣም እየተገዛህ እያለ እየተረገጥክ እያለ ናጌታን ተቀበል ብትባል ወዲያው ሊማመንታት የለብህም ተገኝቶ ነው ብለህ መቀበል አለብህ ነው አርነትን ተቀበል ነው ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና ልክ ነው አንድ የቤት ሰራተኛ የሆነች ሴት ወይም አንድ ዘበኛ የሆነ ወይም አንድ በጣም ራሱን ዝቅ አድጎ በባርነት ውስጥ ያለው ብሎ የሚያስብ ሰው እግዚአብሔርን አምላኩ አድርጎ ክርስቶስን ጌታው አድርጎ ሞተህልኛል ራስህን ሰተኛልና አመሰግናለሉ ልክ ማመን ሲጀምር የዛን ሰዓት እሱ በነፍስ ነፃ ነው ማለት ነው እንዲሁም ነፃ ሆኖ የተጠራ የክርስቶስ ባሪያ ነው ይላል ያ ማለት ሀብታም ሆኖ ገንዘብ እያለው ባሮችን ከስር የሚያስተዳድር ሆኖ ደግሞ ጌታን ሲያምን እሱ ደግሞ የክርስቶስ ባሪያ ነው በገንዘቡ ጌታን ያገለግለዋል ማለት ነው ሁለቱም የእግዚአብሔር አገልጋዮች ናቸው በዋጋ ተገዝታችኋል የሰው ባሪያዎች አትሁኑ እንግዲህ ሰው ቅዱስ ጳውሎስ ሰው ነው አይደለም ለምን ደንግግ ያለው ሲል ታዲያ የእሱ ድንጋጌ ለምን አስፈለገ ደንግግ ያለው እያለ የሰው ባሪዎች ሁኑ አትሁኑ ለምን ይላል እሱ እየደነገገ ያለው ሰው አደለም ይላቸው እዚህ ጋር ምን ያህል ልዩነት እንዳለታ መንፈስ ቅዱስ የፈቀደውን ቃል ነው ካፉ የሚወጣው የሰው ባሪያዎች አትሆኑ ሲል ሰዎች ሁለት አይነት ናቸው አንድ መንፈስ ቅዱስ ያደረባቸው አንድ ደግሞ እርኩስ መንፈስ ያደረባቸው ናቸው ስለዚህ መርምሩ ነው ወንድሞች ሆይ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኖር በተጠራበት በምልኩስ እንዳይሆን በጋ ብቻ ያንን መርምሮ ነው የሚለው ወንድሞች ሆይ እያንዳንዱ በተጠራበት እንደዚሁ ሆኖ በእግዚአብሔር ዘንድ ይኑር ስለ ደናግልም የጌታ ትእዛዝ የለኝም አለ አሁን የጌታ ትእዛዝ የለኝ ማለት ጌታ እንዲያርግ አላለኝም ግን እንደ አንድ አባት እኔ የቤት ከሳን አባት ድረስ ማለቱ ነው እንደ አንድ ሐዋርያ እንደ አንድ መምህር ግን መሆን ያለበትን እነግራቸዋለሁ እያለ ነው ነገር ግን የታመንኩ እሆን ዘንድ አለ አያችሁ የታመንኩ እሆን ዘንድ በጣም ታማኝ ለመሆን ከጌታ ምህረትን የተቀበልኩኝ እንደመሆኔ ያችሁ ምህረትን የምን ማለት ነው አንድ ሰው ፈትቻለሁ ኤፍታህ ብሎ ካለው በኋላ ሂድ እምነት አድንሃለች ካለው በኋላ ነፃ ፈቃድ ማለት ነው ምህረትን የተቀበልኩ እንደመሆኔ ታውቃላችሁ ማለት ነው እየፈወስኩ እያዳንኩ እያስተማርኳችሁ ነው ስለዚህ ከናንተ ትንሽ ከፍ ብያለሁ እንደማለት ነው በአማርኛው ለየት ያለ ነው ምህረትን የተቀበልኩ እንደመሆኔ ምክር እመክራለሁ ይላል አሁን መካሪ ነው ማለት ነው ቅዱስ ጳውሎስ እየመከረን ነው ምን አይነት ምክር መካሪው ምን አይነት መካሪ ነው ምህረት ያገኘ ሰው መካሪ ነው ስለዚህ እንዲህ ይላሉ አለ እንግዲህ ስለ ችግር ይህንን መልካም ይመስለኛል ስለ ችግር አሁን በዛ ዘመን ስላለው ችግር ሰው እንዲህ ሆኖ ቢኖር መልካም ነው እንዴት እንደሱ እንደ ራሱ ከዛ ደግሞ በሚስት ታስረህ እንደሆነ መፋታትን አትሻ አያችሁ ልክ እሱ ባለበት ዘመን በሚስት አልታሰርክ እንደሆንክ ግን ሚስትን አትሻ ይሄ ምን ማለት ነው መንኩስ እኮ ማለት ነው ሚስት አሁን ይህን ትምህርት የሚያዳምጥ ሰው ሚስት ካላገባህ መንኩስ ማለት ሳይሆን ጸጋህን ለይ እወቅ ራስህን ፈትሽ ወደ እግዚአብሔር ራስህን አቅርብ ማለት ነው ብታገባ ግን ኃጢአት አትሰራም ችግር የለውም አይዞ ይላል ቁጥር 28 ላይ ድንግሊቱም ብታገባ ኃጢአት አትሰራም ይላል ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል እኔም እራራላችሁ ነበረ ይላል ይሄ ማለት ነው ላግባ ሊውለድ ምናምን ስትሉ ችግር የለውም ተፈቅዷል ግን መከራን ነው የምታመጡት በዛ ውስጥ በጣም ብዙ ችግሮች አሉ መከራ ይሆንባቸዋል እኔም እራራላችሁ ነበረ ዳሩ ግን ወንድሞች ሆይ ይህንን እናገራለሁ ዘመኑ አጭር ሆኗል ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌላችሁ ሁኑ ይላል ዘመኑ አጭር ሆኗል ለእኛም ይመለከታል መቼም እሱ ከነበረበት ጊዜ ጀምሮ እስካሁን ድረስ ዘመኑ አጭር ነው በጣም አጭር ነው ከ5500 ዘመን ያጥራል ሚስቶች ያሏችሁ እንደሌላችሁ ሁኑ የሚያለቅሱም እንደማያለቅሱ ደስ የሚላቸውም ደስ እንደማይላቸው የሚገዙም ምንም እንደሌላቸው በዚችም አለም የሚጠቀሙ ሙሉ በሙሉ እንደማይጠቀሙባት ይሁኑ የዚህ አለም መልክ ኃላፊ ነውና ይላል ይሄ በጣም ግልጽ ነው ለማን ለተመረጡት አሁን እያላችሁ የላችሁም የሚገዙ ምንም እንደሌላቸው ይሁኑ የሚያለቅሱም እንደማያለቅሱ ይሁኑ ማለት ማለት ነው ሁልጊዜ ለኃጢአታቸው የሚያለቅሱ ሰዎች እግዚአብሔር ያጸናናቸዋል ደስ የሚላቸውም ደግሞ ደስታቸውን በገደብና በወሰን አድርገውት ወደ መንፈሳዊ ገደብ ያርጉት ደስ እንደማይላቸው ይሁኑ ይሄ በምድ ላይ ደስ የሚያሰኘው ነገር ዘላቂነት የለውም እያለ ነው ስለዚህ ስለ ሀላፊው አለም ነው የሚናገ የዚህ ዓለም መልክ ይላል ቁጥር 3ሳ1 ላይ የዚህ ዓለም መልክ አላፊ ነውና ነገር ግን ያላሳብ ልትኖሩ እወዳለሁ አትጨነቁ ነው ያላሳብ ልትኖሩ እወዳለሁ ያላገባው ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል ይላል ቁጥር 32 ላይ ያላገባ ሰው ጌታን እንዴት ደስ እንደሚያሰኘው ይሁ መለኮሳት አሁን ስለ ልጅ አይጨነቁ ስለ ሚስት አይጨነቁ ስለ ሀብት ንብረት አይጨነቁ እጅና እግራቸውን ይዘው ገብተው ይሰግዳሉ ከዛ በኋላ ጸሎት መጽሐፍ ከፍቶ ይጸልያሉ ከዛ የተልእኮ ስራ ይፈጽማሉ መንፈሳዊ የሆኑ ነገሮች መቼም ስጋን የተሸከሙት ዳቤ ይጋግራሉ በወቅቱ ላይ ስጋቸውን ለቁመተ ስጋ የሚሆን ብቻ እንደው በህይወት ለመቆየት የሚያክል ብቻ ምግብ በመስራት እዛ በተልኮ በየተራ ይፋጠናሉ ከዛ ውጭ ግን በመጾም በመጸለይ ነው ማሳለፍ ያለባቸው አሁን ካለ ሁኔታ ጋር እናንተ ማነጻጸር ትችላላችሁ የምንኩስና ስርዓቱ ግን ይሄ ነው መጀመሪያ የተደነገገው በገዳም ውስጥ የሚችል ቅጠል በልቶ ወደ በረሃ ወደ ምንና ሄዶ ትንሽዬ ውሃ የምትፈልቅበት ቦታ ካገኘ እዛች ቦታ ላይ ቁጭ ብሎ መናኝ ሆኖ ይሄዳል በዛ ይጠፋል በቃ ከዛ ለሀገር ለህዝብ ለወገን ይጸልያል ያለቅሳል ራሱን ያርቃል ከዚ ጉዳይ እንዲህ ነው የሚለው ያላገባ ጌታን ደስ እንዴት እንደሚያሰኘው ያስባል ያገባ ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምንም ነገር ያስባል ልቡም ተከፍሎበታል ይላል በጣም ይገርማል ታዲያ ምንኩስና ምን አጠፋ ያገቡ ሰዎች ለሚስታቸው ከሆነ ከጌታ ፍቅር የሚቀንሱት እኔ ከጌታ ፍቅር መቀነስ አልፈልግም ለሚስቴ ማድላት አልፈልግም ለባሌ ማድላት አልፈልግም ብሎ ምን ማድረግ አለበት የግድ መመልኮስ አለበት በወንደ ላጤነት አልተፈቀደም አንድ ገዳመ ቆሮንጦስን ባረከ ሁለተኛ ደግሞ ጋብቻን ባረከ ከዚህ ውጭ ሌላ ላጤነት አልተፈቀደም አንዱን ማድረግ አለበት ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ወይም ባሏ እንዴት ደስ እንደምታሰኘው ታስባለች ወይም ያስባል የዓለምን ነገር ያስባልና ይላል ልቡም ተከፍለዋል ይሄም በጣም ነው ስለዚህ የተሻለው የትኛው ነው እንደኔ ብትሆኑ እመርጣለሁ አለ ገና ከላይ ሲጀምርኩ ቁጥር ሶስት ላይ ቁጥር አራት ላይ እንደኔ ብትሆኑ እመርጣለሁ አለ ሚገርም ነው በጣም ግልጽ የሆነ ቋንቋ ነው ለምንኩስና የሚዳርጉ እልፍ የሆኑ ቃላቶች አሉ እኔ አንድ ምዕራፍ ብቻ ነው የሰጠኋት እኮ የሚገርማቸው አሁን አንድ ምዕራፍ ነው ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ አያችሁ ያልተጋባች ሴትና ድንግል በስጋም በነፍስም ይወላችሁ ድንግል የሆነች ሴት ስጋዋ ብቻ አይደለም ከወንድ የራቀው በስጋዋ ከወንድ በመራቋ በነፍሷም ራሱ ምን እያለች ነው እንዲቀደሱ የጌታን ነገር ያስባሉ አያችሁ የጌታን ነገር የሚያስቡት በስጋ ወንድ አልቀረብኩም በነፍሴም ደግሞ ወንድ ባለመቅረብ የተነሳ ዝሙትን ሀሳቡ እንኳን የለብኝም ጣሙን እንኳን አላቀውም ወንድ ሲነካኝ ምን አይነት ስሜት እንደሚሰማኝ ጣሙን እንኳን አላቀውም ብላ ቅድስናዋን ለማን ታደረጓለች ለጌታ ያስባሉ የተጋባች ግን ባሏን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች ይላል ቁጥር 34 ላይ ያ ማለት ጣሙን ከወንድ ጋር መተኛት ያለውን ፍላጎቱን አምሮቱን ሁሉ ነገሩን ሙቀቱን ያለውን ነገር ስለምታውቅ ባሌ ሲመጣ ምን ላቅርብለት እንዴት ልጠጋ እንዴት ሽቶ ምን ልቀባ ምናም ብላ ታስባለች ያንን ከእግዚአብሔር ይልቅ ከጌታ ይልቅ 50 ፐርሰንቱን ለባሏ ትከፍላለች ልቧን የዓለምን ነገር ታስባለች ይላል ይህንንም ለራሳችሁ ጥቅም እላለው ይወላችሁ ለማን ጥቅም ነው ለራስ ጥቅም ነው ለማንም አይደለም ይገርማችሁ እላለው በአግባብ እንድትኖሩ ሳትባክኑ በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም አሁን ይሄ የነፃነት ጉዳይ ነው ሰው ወዶ ፈቅዶ ወደ ምልኩስና ሲሄድ እግዚአብሔር ደግሞ ጸጋውን ይሰጠዋል አንድ አንድ ደግሞ እግዚአብሔር አንተን የምፈልግህ ለዚህ ዓላማ ነው ልክ ነቢዩ ኤርሚያስ ከማፀን ጀምሮ አውቃለሁ ከእናት ጀምሮ ሳትሰራ ለይቻለሁ ብሎ ሲለው ምን ማለት ነው ለአንድ ነገር አጭቶታል ማለት ነው ይህ የሚያሳየው ምንድ ነው ሰው ከማህፀን ጀምሮ ይታጫል ወይም ደግሞ ከተወለደ በኋላ ደግሞ እግዚአብሔር ሆይ እኔ በዚህ ህይወት ለመኖር የምፈልገው ሲሉ ይፈቅድላቸዋል አንኳኩ ይከፈታል ስላለ ጠይቁ ታገኛላቸው ስላለ ፈቃዱን ይፈጽማል ከልብ ንጽህና ከእርጋታ ከገርነት ከጸባይ ከዝግታ ከምናምን ያይና እግዚአብሔር ይህንንስ አመነኩሰዋለሁ ይህንንስ ለዚህ ለጋብቻ ዘሩን አበዛዋለሁ ካህን ይወልዳል ጻድቅ ይወልዳል ብሎ ለጋብቻ ደግሞ ይመርጣል ደስ ያለውን ከዛ ምን ይላል ይወላች ይሄንንም ለራሳችሁ ጥቅም እላለሁ በአግባቡ እንድትኖሩ ሳትባክኑ በጌታ እንድትጸኑ ነው እንጂ ይላል ሳት አሁን ማግባት መባከን ነው ማለት ነው አስተውሉ ጋብቻን አይደለም ያልኩት ትዳርን አይደለም ያልኩት በብዛት ወደ ጋብቻ ማድላት ሁል ጊዜ ምንኩስና አይሰራም ብሎ ማሰብ ራሱ ራሱ ባካኝነት ነው ይወላች ሳትባክኑ በጌታ እንድትጸኑ በጌታ ልትሆን ብትወድ ያለው ለዚህ ነው ቅድም በማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ ፍጹም ልትሆን ብትወድ ሁሉን ሸጠህ ተከተለኛ ያለው ለዚህ ነው እንድትጸኑ በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም ይሄ ማለት እኔ ስር ተቀመጡ ሳታገቡ እዚህ መታችሁ እኔ ጋር ተወዘፉ ማለት አይደለም ሂዱ አግቡ ማግባት የምትፈልጉ ግን ድንግል የሆናችሁ አስቡበት በድንግልናችሁ ትልቅ ጸጋ ታገኛላችሁ ጋብቻ የተፋታችሁ ወይም ደግሞ ጋብቻ ያልመሰረታችሁ ካላችሁ ደግሞ ድንግልናችሁ ባይኖርም ቢኖርም ችግር የለውም ዝም ብላችሁ ብቻ የክርስቶስን ነገር አስቡት እሱ ይለይላችኋል እያለ ነው ይሄ ቀጥታ ከምኩስና ጋር በተገናኘ ከገዳማ ህይወት ጋር በተገናኘ የሚያገናኘው ነው ዳሩ ግን ማግባት ወደሚገባው እድሜ በደረሰ ጊዜ ስለ ድንግልናው ያፈረሰው ቢኖር የወደደውን ያድርግ ኃጢአት የለበትም ያግባ ይላል ወይም ያግቡ ይላል አያችሁ ዳሩ ግን ማግባት በደረሰበት ለአቅመ አዳም በደረሰ ጊዜ ማለት ነው ስለ ድንግልናው ያፈረ ሰው ማለት ድንግል ሆኖ ኖረ አላገባም ይሄ ቆሞ ወይም ደግሞ ሚስት የለውም በቃ ሴቶች አይቀርቡትም ብሎ ይሉኛል ብሎ አፍሮ ከሆነ የወደደውን ያድርግ ማግባት ከፈለገ እንጂ ሰዎች እንዲህ ስላሉኝ ወደ ገዳም ልመንኩስ ብሎ በግድ እንዳይመጣ የወደደውን ያድርግ ምን ማግባት ይፈልጋል ኃጢአት የለበትም ያግባ ይላል ከዛ ቁጥር 37 ላይ ሳይናወጥ በልቡ የጸና በልቡ የጸና ግን ግድ የለበትም የወደደውን እንዲያደርግ ተፈቅዶለታልና ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ አያችሁ ድንግልናው በልቡ ይጠብቅ ዘንድ ቢጸና መልካም አደረገ እንዲሁም ደግሞ ድንግልና ድንግልን ያገባ መልካም አደረገ ያላገባ ደግሞ የተሻለ አደረገ ደስ ሲል የእግዚአብሔር ቃል የድንግል ማለም ልጅ ስሙ የተመሰገነ ይሁን የተሻለን ያለው የትኛውን ያላገባ ይሄ ማለት ሁሉም አታግቡ አይደለም አሉ ለተሻለ ህይወት የተመረጡ ደናግላን አንድ ካገቡ በኋላም ደግሞ ለምንኩስና ህይወት ደግሞ በቃ ይበቃሃል አሁን ልጆች ወልደሃል አግብተሃል ልጆች ወልደሃል አሳድገሃል አሁን ጦረታህን ማድረግ ያለበት በምንኩስና ውስጥ ነው ብሎ ካላቸው መልካም አደረገ የተሻለ አደረገ ይላል የመጀመሪያው መልካም ይላል እንዲያውም ዘፍጥረት ምዕራፍ አንድ ላይ እግዚአብሔር ሰማይና ምድር ፈጠረ መልካም እንደሆነ አየ አስርትም ፈጠረ መልካም እንደሆነ አየ ምና ልክ ሰው ጋር ሲደርስ አርብ ለት ላይ ሰውንም ፈጠረ እጅግ መልካም እንደሆነ አየ ነው የሚለው ይህቺ እጅግ የምትለዋ በጣም ነው የምትገርመው ከምን ጋር ትያያዛለች መሰላችሁ ሰውንም ከምድር አፈር አበጃጀው ነው የሚለው ሰራው ፈጠረው አይልም የተሻለ ቃላት የመረጠለት ጸሐፊው አበጃጀው ማለት አሰማምረው ቆንጆ አደረገው ማለት እኮ ነው ማበጀት ማለት እስቲ አብጆ ይሄ ነገር ሲባል የተበጠሰ ካለ ቀጥለው የተቋጠረ ካለ ይሄ ነገር እስቲ እንደዚህ እንደዚህ የተቀደደ ካለ ጠግነው ነው አይደል እግዚአብሔር ደግሞ ከምድር አፈር አበጃጀው ሲል አፈሩን ውሃውን ምኑን ምኑን እሳቱን አደረገና ሰውን ሰራው አበጃጀው የተሻለ ቃላት ነው ይመረጥ እዚህ ጋር ደግሞ ምን ያገባ ድንግሊቱን ያገባ መልካም አደረገ ያላገባ ደግሞ እንዲሁ የተሻለ አደረገ ሴት ባሏን በህይወት ሳለች የታሰረች ናት ሴት ባሏ በህይወት ሳለ የታሰረች ናት ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት ባሏ ቢሞት ነው የሚለው በህይወት እያለ አልተፈቀደላትም ያ ማለት በዝሙት ምክንያት መስጠቀር ካልፈታችሁ በስጠቀር ሌላ ሌላ እንዲያውም ከፈታች በኋላ ባሏ በህይወት እያለ ባታገባ ይመረጣል ከሆን ያለው ቅድም ቁጥር ስንት ላይ ነው አታግባን ያለው እዚጋ ግን ባሏ ቢሞት ግን በጌታ ይሁን እንጂ ያለ በቁርባን ማለት ነው በቁርባን ይሁን እንጂ በስጋና ደሙ በቅዳሴ በጸሎት ይሁን እንጂ የወደደችውን ልታገባ ነፃነት አላት ድጋሚ ሌላ ማግባት ትችላለች ፈት ምና የሚባል ነገር የለም በአዲስ ፈት ማግባት የሚባል ነገር የለም አሁን የመጨረሻ ቁጥር ላይ ደረስን እችም ታግሳችሁኛል እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት ይላል አሁን ባሏ ከሞተው በኋላ እንዳለች በቃ ሌላ ሳታገባ ብትኖር ደስተኛ ናት እኔም ደግሞ የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል አ በጣም ከሚገርም ነው አለ ኮ ብሎ አልደመድ ትህትናውን ይመስለኛል የሚለው ቃላት ትህትናውን ነው የሚያሳየው እንጂ አለ በሱ ላይ ባይኖር ኖሮ በመጽሐፍ አይከትበውም ነበረ ደንግግ ያለው አይደም ነበረ የሰው ድንጋጌ ምን ያደርግልናል መንፈስ ቅዱስ ያደረበት ሰው እንጂ ሰውና የእግዚአብሔር መንፈስ ያለበት ሰው ይለያያል ሰው ዝም ብሎ ሰው ማንኛውም ሰው ነው መንፈስ ቅዱስ ያደረበት ሰው ግን በመንፈስ ቅዱስ የሚንቀሳቀስ ሰው ግን ድንጋጌው ይጣፍጣል ይጥማል በአማርኛ ቋንቋ በዚህ በኖርማል ቋንቋ እኔ ግን አለ እኔ ደግሞ የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል በማን ላይ በባህታዊው ላይ በመለክሴው ላይ ባላገባው ላይ ደግሞ የበለጠ መንፈስ ያለ ይመስለኛል አለ አለ ብሎ መደም ያልፈልገው ስለ ትህትና ነው ይህን ይመስላል እንግዲህ እስከ 54ተኛ ደቂቃ ድረስ ጨቀጨኳቸው አለ እህ እየቆረቆራችሁን ቢሆን ዋጡት መቼ መሀል ላይ ያቋረጡ ይኖራሉ ይህንን ጥቅስ በሚዘረዝርበት ሰዓት ረመምህር ዛሬ ደግሞ ገጠመኙን ጥቅስ ላይ ላይገባ እንዴ ነው ምትሉኛር የግድ ነው ይህንን ትምህርት እያዳመጡ ያሉ በናፍቃድም ስላሉ ነው ይህን ትምህርት እያዳመጡያሉ የሚንቁ ኦርቶዶክሳውያን እንዲሁም ደግሞ በምንኩስና ህይወት ውስጥ የነበሩ ግን ወደ ተሃድሰዎች የሄዱ ገናቆ ይመጣበታለሁ መልስ መልስላቸዋለሁ ይህንን ሁሉ እንዲሰሙ ስለፈለግኩ ነው ሌላ ደግሞ ተሀድሶዎች ሀራጥቃዎች ሌሎችም ፓጋኖች ኤቲስቶች ኢሉምናቴዎች ሁሉም እየሰሙ ስለሆነ በግድ መስማት ስላለባቸውም ጭምር ነው የምንኩስና ህይወት ምን ያህል ከእግዚአብሔር የተመረጠ እንደሆነ እንድታውቁ ነው ሌሎች ገና በጣም ብዙ ጥቅሶች አሉ ገጠመኙን ዘግቼ ለብቻው ፓርት ስሪ ስለ ምንኩስና አስተምርበት እንድታውቁት ነው እንድትረዱ ጋብቻ ምንድነው ምንኩስና ምንድነው ወይም ደግሞ ባህታዊነት ወይም በህትውና ራስን ለይቶ ምናኔ ህይወት ምንድን ነው የሚለውን ከመጽሐፍ ቅዱስ እያንዳንዷን ዘርዝሬ ነው ነግራችሁ ከአባቶች መስመር ሳልወጣ ከዛ ደግሞ ከመነኮሳት መጽሐፍት ከብሄላ አበው ከተለያዩ ነገሮች ደግሞ እንዲገባችሁ ያንን እያጣቀስኩላችሁ እመጣላችኋለሁ አሁን ወደ መጨረሻውን ንምጣ ከዚህ በኋላ ያለችው አጭር ስለሆነች ነው ቢያንስ ተወሰነ ደቂቃ ነው ሰውነቱ ፓራላይዝ ከሆነ በኋላ እዛ ቤት ውስጥ ተቀምጦ ተኝቶ ሚስትያዋ ከጎን ሆና ፓስተሮቹ ከሄዱ በኋላ ብቻዋን ነው ከልጇ ጋር ያለችው ቴክስት ስትልክላት አንድ ሴትዮ ነገረሽ አለ ምንም ነገር አትላኪል ብላ ከስር ጻፈች ደግሞ እንደገና አዳም የፈለገ ነገር ብትኛ ነገር ቢሆን አልተወትም ነው እንጂ ይቅርታ አልተወትም እማ ግድ የለትም የፈለገ ታይት ቢያደረጉ ሊፕስቲክ ቢቀቡ እርስ በውስጥ በኩል እማሆይ ነው እግዚአብሔር መርጦታል ነው ምትላት ምንም እንኳን እግዚአብሔር ያልፈቀደው እማሆይነት ቢሆንም ወይም ደግሞ ምንኩስናውን በስሜት ተጋፋፍታ ገብታ ቢሆንም ይቺ ልጅ ግን አንድ ጊዜ ልብሱን ለብሰዋለች እና የቤት ሰራተኛዋ ያለች ልብሱን ስለ ምንኩስና ነው ቢያንስ በጥቂት ነው የምታውቀው ልጅ እኔ የተናገርኩትን ጥቅስ ረዘመባትና ሁሉንም ማብራራት ስላቃታት እያንዳንዱ ዲቴል ስለገባሁላት የኔን ድምፅ ነው የላከችላት ከዛ ማን ነው ይሄ የማን ድምፅ ነው አለቻት መልሳ መምህር ተስፋ ይባላል ግቢና አዳምጭ አለቻት ነው ነማዳምጠው ትምህርቶቹን ገጠመኙን ከዛ ያው ስራ ፈታ ስለሆነ ያለችው ወደ ቤት ሰጁ ብለዋታል ምንም ማድረግ አችልም እግዚአብሔር ከሆነ ወደ ቤት እንድትወሰድ ያደረገው ይህንን የታመመ ባለቤቷን ቤት እንዲመጣ ያደረገው እግዚአብሔር ነው ሲነጋ ነይ እስቲ ቤት ፈልግሻለሁ አለቻት ከዛ እስቲ ከዛ አምላክ ያስነሳው አለቻት አይ እኔ ተንበርክክ የጸልዬ ማስነሳት እችላለሁ አላልኩም የሚፈውስ ሰውም አይደለሁም የማደን ሰውም አይደለሁም ይህን ጸጋ የተሰጣቸው ሌሎች አባቶች አሉ ግን በተቻለ መጠን ለባለቤትሽ እየጸልይኩ ነው ክርስትና ስሙን ባቀው ደስ ይለኛል ለእኔ ክርስትና ስሙን ስጭልኝ ስጭኝ ድጋሚ ልታስሪው በክርስትና ስሙ ልጠመጠሚበት እ ከዚህ በላይ ምን ይሁን ይሄ ሰው ከዚህ በላይ መሞት ነው የቀረው አልቻት እኮ ልትገዩ ነው አልቻት ምን አርጊ በክርስትና ስሙ ክርስትና ስም ይገላል እንዴ አልቻት እስቲ ቃሉን እስቲ ወደኋላ መለስ ክርስትና ስም ክርስቲያን የመሆን ስም በህይወት መዝገብ ላይ የተመዘገበ ስም ነው አስተውሉ ቤተሰቦች ይሄ ሰራተኛ ግራ ጋብቷት መምር በክርስትና ስም ይደገማል እንዲ እሷ ፊት ደውላ አምጩ አለችና ስልኩን መነጨቃ ተሻትና ሄሎ ማን ልበል አለች ማንቺ ማን ልበል ይህት ድንገት ከሆነ የጨውሽብኝ አልኳት ማን ልበል አንተ አዳኝ ነ የምትለው አለችኝ ረኔ አደለውም ምንድነ የምታወሪው አልኳት ምንድነ መምር ተስፋይን አርላ የሆነ ትምህርት እዚህ ሰታኝ አዳምጬ ነበረ እና ምትችል ከሆነ ሺ አድን በቃ እኔ አድን አለው አላልኩም እኔ እኔ እያስተማርኩን ያለሁት እኔ ማድን ሰውም አይደለሁም የሚያድን አንድ እግዚአብሔር ነው በሰዎች ላይ ያደው ጸጋውን ይሰጣል ያም ደግሞ ከፈቀደ ነው የሚያድን አዳኝም ሆነው እንኳን የሚድኑት ሰዎች እግዚአብሔር ሲፈቅድላቸው የሚድኑት እባክህ ወደ አሳማዎቹ እንድንገባ ፍቀድልን ብለው አጋንንቶቹ ራሳቸው ለምነውታል ከዛ እሱ እንደሚፈቅድና እንደማይፈቅድ የሚያውቁት አጋንንቶቹ ራሳቸው ናቸው ውጡ ሲባሉ እግዚአብሔር ነው የሚፈቅደው እባክህን ወደ አሳማዎቹ እንድንገባ ፍቀድልን አሉት ይላል ከዛ በኋላ ጌታ ምን አለ ውጡ አላቸው ይላል አስፈቀዱ ፈቀደላቸው ባይፈቅድ ኖሮ አይወጡም ነበረ ስለዚህ አጋንንት ከውስጣችን እንዲወጣ ማን መፍቀድ አለበት መቁጠሪያው ብቻ አይደለም ጸሎት መጽፉ ብቻ አይደለም ጸበሉ ብቻ አይደለም እግዚአብሔር ራሱ መፍቀድ አለ ፍቀድ እኔ እንደ እዮብ ብርቱ አይደለሁም እኔ እንደ ሐዋርያት እንደ ሰማዕታት ብርቱ አይደለሁም ሰነፍ ነኝ እኔ ጌታ ሆይ አቅም የለኝም እባክህን አጋንቶች እንዲወጡ ፍቀድ ብላችሁ መለመን መጸል አለባችሁ ኢዮብን እግዚአብሔር ቶሎ ያልፈወሰው ቁስሉን ያላዳነለት ለምንድን ይመስላችኋል ስለተማመነበት ነው ኢዩት ወዳጄን አለ ኢዮብን እኮ ነው ኢዩት ሰይጣንን ሲያሳፍርልኝ እምነቱን እያጸና አለ ኢዮብና እግዚአብሔር በልብ ይተዋወቃሉ ሰይጣን ደግሞ መጣ ኢዮብን ቁስል በቁስል አረገው ተፎካከረበት ሚስቱን ላከበት ሞከረ ሞከረ እምቢ አለው ብዙዎቹ ነቢያት ብዙዎቹ ሐዋርያት ሰይጣን መጥቶ ሲፈትናቸው እግዚአብሔር ተማምኖባቸዋል ከኢዮብ በላይ ግን አይሆኑም እንደዛ ቁስል በቁስል ሆኖ እንደዛ ታሞ እየማቀቀ እግዚአብሔር ሰጠ እግዚአብሔር ነሳ ማን ነው የሚል እንዴ ምን አረኩ ይህን ሁሉ እያረኩ እን ይህን ሁሉ ቤተክርስቲያን ስንት ነገር ያው አስራ ታወጣለሁ እንዲ ያረጋሉ ለምንድነ መከራ የሚደርስብኝ በቃሽ በለኝ ረበቃህ በለኝ እንደዚህ ነው የምንለው? እኛ ውህ ምላሳችን እኮ አደገኞች እኮነንኛ ስለዚህ እግዚአብሔር አጋርንቱ እንዲወጣ መፍቀድ አለበት ብላ አለችው እንዲ አጋንንት አለበት እንዲ ባለቤት ላይ አለቻት እና ታዲያ ቆለፈው ምን ይመስላል ህክምናው ተሞክሮ ካልሆነ ሁሉ ነገር ጤነኛ ነው ካሉ ይሄን ሰው የቆለፈው ምንድን ነው አለቻት አጋንንት ነው ከዛ አጎንብሳ አለቀሰች ራሷ ሆናለች እማሆ የሆነዋል ሆይ ሆነዋል ማለት ነው ራሷ ሆናለች እና አጠቋር እዛ ቦታ ላይ ግራ ገብቶታል ለምን ሊያደርገው ያሰበው ነገር ተጨናግፎበታል እግዚአብሔር ባደረገው ነገር በሽታን የሚያመጣው አጋንንት ነው ብቻ ብለን ነው የምናስበው አይደል ለቅጣት ያመጣል ለማስተማር ያመጣል ለፈውስ በሽታን ያመጣል ራሱን በሽታውን የሚያመጣው ሊፈውስ ሲፈልግ ነው ምናችንን ነፍሳችንን ሊፈውስ ሲፈልግ ስጋችንን ያሳምመዋል ማለት ነው ከዛ ስጋንም ነፍስንም እኩል ያድናቸዋል ሁለቱንም ይሄ እሱ ጥበብ ነው ከዛ ትምህርቱን ሰጠቻትና ትምህርቱን እያዳመጠች ሚስትየዋ ትምህርቱን ገጠመኝ የሚለውን እያዳመጠች እያለ ልጁ ከእንቅልፉ ተነስቶ ማየ ታለም ነው የሚላት ሰራተኛዋን የታለምን ጸሎት ክፍል አይተሸዋል አለት ጸሎት ክፍል አዋይቸዋለሁ አሁን እዛ ነበርኩኝ እኮ አላት ቅድም ስትለው አይ አሁን አሁን ስነሳ እዛ ውስጥ ነበርኩኝ እየሰገድኩ ነበር አለት እዚህ ተንጌት አለች አዎ በምን ውስጥን ነው ያየሁት ማያለት ህልም ምናምን አያቅም ልጁ በህልም ያየሁት ማለት ከብዱት ኮን አሁን እዛ ነበርኩ ያለው ከመቼው መጣሁኝ ማየዚህ አላት አይዞ የትም አድርግም እኮ ተኝ ተነበር አሁን ስነሳ እኮ ተራምጄ እዚህ ቤት ገባሁኝ እኮ አላት ደነገጠች ና ባሏን በላዳ ታክሲ አንክብክባ ይዛው መጣች እንግዲህ ፓስተር መተዋል ሁሉ ነገር ምንም ነገር የቀረ ነገር የለም ብድግ አርጋ መጣችና ጸሎት ክፍሏ ደግሞ የሚገድማቸው ጸሎት ክፍሏን የሰራችው እዛው አጠገቧ ቤተክርስቲያን አለ ከቤተክርስቲያን ነው ስዕሎች ለጣጥፋ ምንጣፍ መሬት ላይ ራሱ የተቆራረጠ ቆሻሻ ምና ምንጣፍ ነበር እሱን አጥባ ወልውላ ነው ጸሎት ክፍሏን ይሰራችሁ ቆንጆ አልጋን ይሰራችሁ በጣም ጎበዝ ናት ባላት ማለት ነው እና በር ክላክስ ተነፋ በር ተከፈተ ባልየውን አግዥኝ ያለቻት እንደምንም ላበላ በሆና እንዲያውም በዚህ አጋጣሚ ያው ትንሽ የሚያስቅ ነገር ነው እና ይቅርሱ እና እንደምንም ብለው ብቻ ባልየውን አየርም እያጠራቸው ወደ ቤት አስገቡት ጸሎት ክፍል ማስቀመጥ ነው የምፈልገው አንቺ ጸሎት ክፍል አለቻት ከዛ ፍራሽ ላንጠፋለች ፍራሽ ተነጠፈ ያለች ነው ከመኪና ራሱ የምታወርድ ለል እያለች ነው ለምንድ ነው ግን እልል የምትወሳ ጊዜ እኔ የለመንኩት ነገር በሙሉ እየሆነ ነው እና አንድ ቀን ከልክሎኛ ያቀም እግዚአብሔር ደግሞ ለእኔ ሲሆን ነው የሚያደረገው አለቻት ለማን ታዳድሮን ስለማን ሲሆን ማያደረግልች ሲታት ጊዜ አይ ተዩቆ ሌና እግዚአብሔር እንታወቃለን ግድ የለም አለቻት ከዛ ተሸክማ ቤት አስገባችው እናትና አባት ጠዋት በማግስቱ እንዲቆርቡ አደረገች ቆርቦ መጥተው እዛ ጸሎት ክፍል መተው እንዲዳብሱት ሰውነቱን እንዲያሹት እያደረገች ለሰባት ቀን ያክል እዛ አብረው መጸለይ መስገድ መጾም ጀመሩ አሁን ሚስትያዋት እማ ሆይ አይጾሙም መናፍቅነት በጣም የገባላቸው ነው ጭንቅላታቸው ውስጥ መናፍቅነት በጣም ከባድ ነው በነጋችን ላይ አይለቅም ቶሎ ስር ስር ሰዶ የገባ ነገር አይለቅም አሁንም ባሏ እንዳይሞትባት እጇ ላይ ገደለችው እንዳትባል ጴንጤ ከሆነች በኋላ ባሏ ሞተባት ተብላ እንዳትታማ ነው አሁን ሲነግሩኝማ ሆይ እንደዛ እንዳልባል ብዬ ነው ሰራተኛዋን ጋር እንጂ እንደ በእሷ አምኝበት አለም እዛው ቤት ሆኖ እንዲሞት እንደሚሞት እርግጠኛ ሆኜ ነበራለች እርግጠኛ እና እንዴ እኔ እጅ ላይ ሊሞት ነው እንዴ ቤተሰቦቹ ምን ይሉኛል እዚህ ሆኖ ከሚሞት ዶክተሮቹን በሽታ የለበትም ካሉኝ ከሞትም እዛው እናትና አባቴ ቤት ሰራተኛዋ ጸሎት ክፍል ውስጥ ቢሞት ምንም ማለት አይደለም በቃ ይሻላል ከሁሉ እኔ እጅ ላይ ከሚሞት ሰው ጎረቤት ሁሉ ገደለችው ከሚሉኝ ይሻላል ብላ ነው ይዘው የመጣችው አያቸው የሰው ሀሳብ በጣም ክፉ ነው የሰው ሀሳብ መናፍቅነት ብቻ ሳይሆን ከውስጣችን የሚወጣው የመናፍስቱ ሴራ ራሱ በጣም አደገኛ ነው የመስተፋቅር መንፈስን ያሰረው በነገራችን ላይ መንፈስ ታሰረ መጀመሪያ ያ ሁሉ ሰውነቱ ሲልፈሰፈስ ያው ቅድም ልናገር የነበረው ልናገር ነው አንድ ነገር ብቻ ነው ያልሞተ ያው ይገባቸዋል መቼም ያልሞተ ያልደከመ ያልተኛ ምንደ ሚባለው ያልሰነፈ እና ይስቃሉ ሁሉ ይቅርታ አርጉልኝ በምናገረው ነገር ሰውነቱ በሙሉ አይታዘዝም ምላሱም ሁሉም ነገሩ አይታዘዝም አይኑና አይኑ ብቻ ነች ቁልጭ ቁልጭ የምትለው እና ደግሞ ያው ጀግናው ልበላችሁ መም ጀግናው ነው በዚህ ዘመን ጀግና የሆነው እሱ ነው ከሰውነታችን ውስጥ ጀግና የሆነው እሱ ነው በሴትም በወንድም እና አልተኛም እና ቀለል አርጌ ልንገራችሁ መም አትታዘቡኝም አደለ መምህር እንዴት እንደዚህ ይናገራል እንዳትሉኝ መቼም ድንኳን ሰርቷል በልብስ ውስጥ ሸፍነውታል ግን ድንኳን ሰርቶ ቁጭ ብሏል እና እናትም አባትም ልጅም ሚስትም ሁሉም ሁሉ ነገር አውቀዋል በተሻላቸው መጠን ይስቃሉ በተሻላቸው መጠን ደግሞ ለመቆጣጠር ይሞክራሉ ይሄ የሆነው ደግሞ ጸሎት ክፍሏ ከገባ ጊዜ ጀምሮ ነው እና ምንድን ነው ይሄ ነገር ብላ ብለውማ ሆይ እኔ ማንም በሌለበት ሰዓት ለማስተኛት ሞከርኳሉ ግን በፍጹም ሊሆን አይችልም የተበየ ብረት እንኳን እንደዚህ ሁንም ይሰበራል ያሉት እሳቸው እንዴ አንድ ብረት እኮ ስትመታው በመዶሻ ይጣመማል አ አይመለስም አለ አልኳቸው እና ሳኩኝ እና ያለኝ አማራጭ አለች ይሄ ነገር ምንድን ነው ብዬ መጠየቅ ነው ያለኝ አማራጭ እና ጥሪው ተባልኩኝ ጥሪው አለች ትሷል ማለት ነው መጣሁ መጣ ኔም ሳኩኝ አየሁ እና ንስሐ አባታችን ልኝ አልኩኝ ንስሐ አባት መጡ እግዚአብሔር ይስጣቸው የተባረኩ አባት ናቸው በጣም መልካም የሆኑ አባት እጃቸው ላይ የእግዚአብሔር በረከት የበዛላቸው መዝሙር ወዳ ካፋቸው ማይለይ የተባረኩ ካህን ናቸው መጥተው የሚገርመው ነገር እኛ ከሳቅ ነው በላይ የሳቁ ቢሆንም በሁኔታው ተገርመው አወቁት ወይ ልጆች ይሄ ኮ መስተፋቅር ነው ዋሉ እኔ ተናገር ያለው መጀመሪያም ግን እኔ እሳቸውን በስልክ ነው የጠራኋቸው እዛው ፊት ለፊት ንስቲ ትራንስፖርት የራይድ ከፍላሉ ግድ የለውት ምነ አልኳቸው ውጭ ተሳፍሮ መጡ በፍጥነት ጉዳይ ነው አልኳቸው እንዲመጡ ፈልጌ ነው እንደዚህ ይቅር ይበለኝ እና ሲመጡ ደንግጠው ነበር ምን ነው ልጆች ሲሉ አይ እንደዚህ ተቸግረን ነው አባቴ እና ባኩትን እንደ እኔ ሳልወጣ ይሄ ነገር እንዲለዩት ነው ያልኳቸው ራሳቸው አወቁት ገና ይሄ መስተፋቀር ነው እኮ አሉ አደል አሉ ቤተሰብ በሙሉ አየሽ እሳቸው ማወቁት ይሄ ነገር የታወቀ ነው ማለት ነው አሉ ማሆይ ሚስትየው አልበላችሁ ማሆይ የሚለው ነገር እዛ እናዚህ እየሆነብኝ ነው አዎ ይሄ መስተፋቅር ነው ቆዩ እንትን አምጡልኝ በጆጎ አምጡልኛል ሚካኤል እዛ ቤት ውስጥ ደግሞ የድርሳነ ሚካኤል አለ የድሮ የአባትየው ድርሳነ ሚካኤል መጣ ተጸለየ ወዲያውኑ ገና በአንደኛው ጸበል ሲረጩት ወደ ነበረበት ተመለሰ ከዛ ሰራተኛ መምትል ብትል ጥሩ ነው ቤተሰቦች ሰልስት ደርሰዋል ድንኳኑ ፈርሰዋል አለች እና በዚሁ ቀጥታ ጎን ለጎን የሚገርማችው እኔ በካህኑ አምኜ ነበር እርግጠኛ ነበርኩ ለምን ሰራተኛ ነግራኛለች ካህኑ በጣም የተቀደሱ አባት ናቸው እሳቸውን እናምጣቸው አለች በቃ ንስ አባት ይምጧልኩኝ እሳቸው እምጣት አለባቸው ያልኩት ከዛ አፉንም እንዲፈታ ቢያንስ ከሰውነት ውስጥ አፉ እንኳን እንዲፈታ አልኳቸው ከዛ አፉን ጸበል ሲረጩት አይ ነገረኛውን ያስተኛልን ነገረኛውን ያስተኛልን ብለው ቅዱስ ሚካኤል አባቴ ባከን ፍታው ምናም ብለው ጸሎት አድርገው እዛውን ያደሩት እኔም ሄድኩኝ ወደ ቤቴ እሳቸው ሶስት ቀን እዛው አደሩ በሶስተኛው ቀን አፉ ተፈታ እግዚአብሔር ስም የተመሰገነ ይሁን መቼም ቅድም ገና ሲጀምረው ጥቅስ በማብዛቴ አቋርጠው የወጡ የሰለችው ሰዎች ይሄ አምልጧቸዋል ብዬ አስባለሁ ትንሽ ይስቁ ነበረ እና ሶስተኛው ቀላ አፉ ተፈታና ያደረካትን ተናዘዝ ብለውት ውጡልኝ እሱን ብቻ የማናዘዘው ሲሉ አይ ሁሉም እያለ መናዘዝ የምፈልገው ብለው መስተፋቅር አድርግያለው የውሻ ስጋና የድመት ስጋ ብልቻት የዝንጀሮ ስጋ በልታለች የዝንጀሮ ብልት የዝንጀሮ ብልት ስጋ በልቻ አለሁ እሷ ዝንጀሮ ሴሰኛ ስለሆነ በዝንጀሮ ብልት ነው እንትን የሚሉት እና ይሄንን ነገር አድርግ ብሎ ተናዘዘ ይችን ከተናዘዘ በኋላ አፉ ተዘጋች እንደገና ለምን ይመስላችኋል ቤተሰቦች እንግዲህ ያው ከባድ ነው አንዳንድ ጊዜ የሚያስቅ ነገር ቢኖርም የሚያስለቅስም ነገር አለ የሚያሳዝንም ነገር አለ ቶሎ ቀያየር ከን እንዳትሉኝ ና ያው ኃጢአቱን ከተናዘዘ በኋላ እግዚአብሔር እንዲኖር አልፈቀደለትም እናንተ አንድ ቤቴ በተዘጋ ሰዓት እናንተ ቁጭላችሁ ስታወሩ ስትስቁ ስትነጋገሩ ስትወያዩ ከእናንተ ኋላ ግን መላከሞት ቆሞ በፍጥነት ነፍሴን ከስጋ ለመለየት ቆሞ ሲግደረደር ያየውት ነበረ እና መሞት አይቀርም ያለውን ነገር ላጠናቅላችሁ ብሎ ያለውን ሀብቱንም ንብረቱንም ምን ሁሉም ነገር አስተካከለ ወደ ልጁ ስም ያዘዋወረው እማሆይ ወደ እኔ ስም እንዲሆን አልፈልግም ያሉት ወይም ያለችው ሚስትየዋ ወደ ልጁ ስም እንዲዘዋወር ተደረገ በዊልቸር እየተዘዋወረ እየተሽከረከረ ምን እያለ ሁሉ ነገር ሁሉ ነገር ከተጠናቀቀ በኋላ እግዚአብሔር አንድ በቱን ዘጋው በጣም ይገርማል ከሁሉ ያስደነቀ ነገር ቢኖር ምንድን ነው የእግዚአብሔር ተአምር ነው በፊት ለፊት የታየው አንድ ነገር አለ ካህኑ ያሳዩት ብቻ አይደለም ካፉ የወጡት ቃላቶች በጣም የሚገርሙ ናቸው ሊሞት ያለ ሰው የሚናገረው ነገር በጣም አስደናቂ ና እውነተኛ ነገር ነው ብዙ ጊዜ እውነት ያለችው ከሞት አፋፍ ላይ ነው ይባላል ሊሞት ያለ ሰው ሲናዘዝ እሱን መስማት ነው ይባላል ምክንያቱም መሞቱ እንደማይቀር ካወቀ እንደ ልግምተኛ ካልሆነ ወይ ካላሰረው በስተቀር እውነትን ተናግሮ መሞትን የመሰለ ነገር የለም በሚስቴ ላይ ብዙ አመን ዝር ያለው በመስተፋቅር የሰፈር ሴቶችን አጥምጃ አለው እና ይገባኛል እያለ ነው የሞተው ይህ ሞት ለእኔ የሚገባ ሞት ነው እያለ እያለቀሰ ነው ያረፈው ማንም ሰው ጥቁር እንዳይለብስ ማንም ሰው እንዳያለቅስ ብሎ ነው የተናገረው ይህ ሰው የመስተፋቅር መንፈስ ከታሰረለት በኋላ እማሆይ ወደ ነበሩበት ገዳሚ መለሱ እኔ አልሆኖትም እግዚአብሔር እኔን የወሰደው እርስ ወደ ገዳም እንዲመለሱ ነው ብሎ አንቱ በሚል ክብር ለመጀመሪያ ጊዜ ሚስቱን የጠራበት የመጨረሻዋ ሰዓት ሊሞት ሲላለ ጊዜ ነው ይህ በጣም አስደንጋጭ ነው እኔ አሁን በጣም ይሄ ነገር ኮንትሮል አድርጌ ራሴን ኮንትሮል አርጌ መነግራችሁ በሞቱ ስለተደሰትኩ ነው አንድ ለእማሆይ ሁለት ለራሱ ሲባል ቅድስና ሞት ነው የሞተው ስጋው ደግሞ ተቀብሏል በነገራችን ላይ ሶስት ቀን ነው ስጋው ደግሞ የተቀበለው ሁለተኛው ቀን ላይ ተገኝቻለሁ የመጀመሪያው ቀን ሲቀበል አልነበርኩም መምህር ተቀበለ ኮ ስትለኝ ሰራተኛዋ እሺ ማሆይ ግን ምን አሉ አልኳት አረ በጣም ደንግጠዋል ኑዛዜው በጣም ከባድ ነው እሱ እየተናገረ ያለው ነገር በሙሉ እንዳለ ማወይ ራስ ሚኮሮኮም ነው የሆነውና ከጴንጤን ታይማኖታቸው እስካሁን ድረስ አልተመለሱም እክዳለው አልክድምም ምንም ማላሉ ማልቀስ ነው ስራቸው ዝም ብሎ እያለቀሱ ነው ምናምን ትለኛለች ከዛ ላናግራቸው ብዬ እማሆይን እያናገርኩ እያለ አረፈ እኔ እማሆይን እያናገርኩ ያለት ቤተክርስቲያን ግቢ ውስጥ ነው ቤተክርስቲያን አልገባም ብለው ነበረ ለእኔ ሲሉ ይምጡ ብዬ ሚስትየዋን ቤተክርስቲያን ግቢ ሄጄ ተገቢ የሆነ የመጽሐፍ ቅዱስ ጥቅስ እየነገር ወንድማችን አረፈ ተባለና በስልክ ተደውሎ ድረሱ ተባለ እንዲያውም እኛ እስከዛ ድረስ መቆየት ሁሉ ገርሞን ነበረ በጣም ነፍሱን በገነት ያቆይልን እንደሚያቆየው እርግጠኛ ነን ገነት መንግስት ሰሚያትን ያወርስልን እንደሚያወርሰውም እርግጠኛ ነን የእግዚአብሔር ስም የተመሰገነ ይሁን በክብር ስላረፈ ያው እንግዲህ በአምስት ደቂቃ ልዩነት ውስጥ ወደዚኛው አይነት ስሜት የከተትኳችሁ ግድ ስለሆነ ነው በመሃል ጥቅስ ባመጣሁን እንትን ትላለ ትሰለችኝ ብዬ ስላሰብኩ ነው ወደ ጉዳዩ መጥቼ መጨረሻ ላይ ትምህርቱ ብቻ አስተምራችሁ ብዬ ነው እማሆይ እጅግ በጣም ደነገጡ እጅግ በጣም አዘኑ አጋጣሚ የሆኑ ስልኬን እዛ ቤት ቻርጅ አርጌ ስለወጣሁኝ ቤተክርስቲያን ውስጥ በማስተምራቸው ሰዓት ሪከርድ አላረኩትም ነበር በጣም የቆጨኝ ቀን ቢኖር ይዛን ቀን ነውእና ሪከርድ አርጌው ቢሆን አስተላልፈው ሰጣችሁ ነበር ፈቅደው ልይ ነበር ሪከርድ የተደረገን ከርካለ ለህዝቡ አሰማ ድምፅ የሚሰማ ብለ ነበር ፈቅደው ነበር እና እግዚአብሔር ለጥቅማችን ሲሆን አንዱን ወስዶ አንዱን ያስቀራል በመጨረሻው ዘመን ወፍጮ የሚፈጩ ሁለት ሴቶች ካሉ አንደኛዋ ትወሰዳለች አንደኛዋ ትቀራለች ሁለት ገበሬዎች እያረሱ ከሆኑ አንደኛው ይወሰዳል አንደኛው ይቀራል ነጋዴዎችም እንደዛው እያለ መንገደኞችም እንደዛው እያለ እግዚአብሔር ስለ ይናገራል እና ምን ማለት ነው ባና ሚስት ለመኖር ያቀዱት እቅድ ከእግዚአብሔር ሀሳብና ከእግዚአብሔር ፈቃድ ውጭ ስለነበረ እግዚአብሔር ያሰበው የሆነው በቅርብ ጊዜ ነው ማለት ነው ይህ ለእኔ እጅግ በጣም ከምፈልገው ና ከምጠብቀው በላይ ስለ ያስተምራልና ያስተምራል ና ያስረዳል ብዬ ማስበው ነው አባ ወይም ደግሞ ካህኑ እጅግ በጣም ነው ያለቀሱት ለምንድነው ያለቀሱት የደስታ ለቅሶ ነው ያለቀሱ እግዚአብሔር ሆይ ያለ ነገር በዘመን የሰላሳ አመሰግናለሁ ብሎ እጅግ በጣም ነው ያለቀሱት የደስታ ለቅሶ እማ ሆይ እባኩትን ወደ ነበሩበት ይመለሱ ይህ የእግዚአብሔር ፍቃድ ነው ይህ የሞተው ሰው ምን ብሎ እንደሞተ ያውቃሉ አሏቸው እህ ሲሉ እኔ በእኔ አፍ እንዲ ነገር አልፈልግም ይኸው ሪከርድ አርኪዋለሁ ሪከርድ ያደረኩት ደግሞ እማ እርሶ ወደ ፕሮቴስታንት ሃይማኖት ስለሄዱ እንዲመለሱ ስለመፈልግ ብቻ ነው የባሉትን ቃል ሰምተው ይመለሱ እንደሆነ ይመለሱ አለበለዚያ ግን ይሄ በጣም ከባድ ነገር ነው ይህ ቁጣ ነው ብለው ነው የተናገሩት ከዛ ወየው የልጅ አባት የልጅ አባት የልጅ አባት በለቅሶ መካከል ዛሬ የሚነሳበት ሰው ታውቃላችሁ እንደዚህ ያያለ የሚያጓራ ለቅሶ ለቅሶ ቦታ ላይ የሚያጓሩ ሰዎች አሉ የሚያለቅሱ ወዲያውን ቀየራት ግልብጥብጥ አደረጋት ከዛ ቤቱ ተተረማመሰ ሰው ሁሉ ነው ከዛ ጸበል እርጫት ተባለ ጸበል ስትረጭ ሰው ሁሉ ከቧታል በነገራችን ላይ በዛ ሰዓት እኔ ያው ልምዱ ባይኖረኝም ስለማውቀው ግንዘት እንዴት እንደሆነ ከአንድ ወንድሜ ጋር የገነዝን ነበረ ወንድማችንን እያስተካከልን ነበር መገነዝ ስላችሁ ማስተካከል ሬሳ ማጠብ ማስተካከል የሚባል ነገር አለ አንድ ጊዜ ነው ከዚህ በፊት ያደረግኩት ከዛ አይቻለሁ ሲገንዙ አይቻለሁ በአይኔ በተደጋጋሚ በተደጋጋሚ ስላየሆኝ አይከብድም ያው መደረግ የሚገባው ነገር አደረግን ማረፉን እንዲያረጋግጡልን የህክምና ባለሙያዎች ዶክተሮች እንዲመጡ ሬሳ ማድረቂያ እንዲወጉልን ሁሉ ነገር ጨራረስን ከዛ እሷን ጸበል ወደ መውሰድ ነው ይሄድ ነው እንግዲህ ለቅሶ በዚህ አለፈ ካህኑ ከሞባይላቸው ድምፁን ሳያሰሟት ለቅሶ አለፈ ያሰማት ሲሉ አዙሮ ነው የጣላት በጣም ነው ያስጓራት የጮች ወየ ባሌ የልጅ አባት የልጅ አባት የልጅ አባት ነው ስትል የነበረው ባለቤቴ አላለችም ጎን ለጎን ግን በለቅሶ ውስጥ ሲሰማ የነበረው የአይነጥላም ጥላም ድምፅ ነበር አይነ ራሷ ባሌ ብላ አልፈለገችም ምክንያቱም ባሌ የምትለው አይነ ጥላ ውስጥ ያለው ሚስትየዋ ላይ ወንድ አይነ ባሌ ባሌ ብላ እንድታለቅስ አልፈለገም ብዙ ጊዜ እንደዚያ ነገር ያጋጥመኛል በለቅሶ ቤት ውስጥ ያሉ ብዙ ነገሮች አሉ ለቅሶ ቤት እንዲገቡ እንዲደርሱ ለቅሶ እንዳያለቅሱ የሚከለክል ዛር አለና ሰው በጣም ሲያዝን በጣም ሲተክዝ የሚጋለጥ ዛር ስላለ ነው ለምን በጣም በተከዙበት ሰዓት ቅዱሳን ስለሚገለጡና የዛ ሰው ልብ ክፍት ስለሚል የእግዚአብሔር መንፈስም ስለሚመጣ ዛሮቹ ይበሳጫሉ ይናድዳሉ የዛን ሰዓት ለዛ ነው በለቅሶ መካከል መሄድ የማይፈልጉት በጣም እንዲያዝሙም አይፈልጉም በጣም እንዲደሰቱም አይፈልጉም። ሰርግ ላይ ራሱ አጋጥሞኛል በጣም ሲደሰቱ ሴትዮዋ ፌንት ብለው ወድቀው እንደ ዛር እንደ ማንቀጥቀጥ ነገር ኖርማል ነው መሆን የሚፈልጉት ይሄ የሆነ አላርለ ግራቪቲው መካከል ላይ ማለት ነው ወደ ታችን ወደ ላይም አልሆነም መሀል ላይ ያለ ስብዕና ማለት ነው እንደዚህ ነው የሚያረጋቸው ይህ ሌላ ጊዜ ነግራቸዋለሁ ስለ ለቅሶ ቤት በፊትም ነግሬያቸዋለሁ ሰብሰብ አድርጌ ስለ ለቅሶ ቤት የዛር መንፈስ ምን እንደሚሰራ በታተኛ ነግራቸዋለሁ ለምንድን ነው በለቅሶ ጊዜ አንገታችን ለምናስረው የምናስረው ክር የሚቀያየረው ክራችን ለምድ የምንቀይረው የሚለው ነገር ራሱን የቻለ ትርጉም አለው ትምህርት አለው ወንድማችን አረፈ ሁሉ ነገር ካለፈ በኋላ ሚስትን ወይም ደግሞ እማሆይን ማስቆረብ ማነው ማስጠመቅ ጀመርን ማስጠመቅ የጀመር ነው ግን ፈቅደውልን ነው ለምን መሰላችሁ የለቅሶ ጊዜ የጮሁ ጊዜ ካህኑ መስቀል እያደረጉ ጸበል አርከፍክፈውባቸው ነበር ከዛን ጊዜ ጀምሮ አንገቷን ደፍታ ወይም አንገታቸውን ደፍተው ማሆይ ጋቢ ለብሰው ቁጭ ብለው ነበር ሁሉም የሚያወሩት ስለምንኩስናዋ ነው የሚገርመው ነገር ሁሉም ስለሞተው ሞተው ወንድማችን እንኳን ያወራ የለም ለምን ለቅሶ ድንኳኑ የተጣለው እናት ቤት ነው እናትና አባት ቤት ነው የራሷ ግቢ አይደለም የራሷ ቤት እዛ የተከራየችው ቤት መኖሪያ ቤት ሳይሆን እዚኛው ነው እና ግን ሰዎች መተው ለቅሶ ሊደርሱ መተዋል ዞሮ ዞሮ በክብር መሞቱ ቆማ መስከራለች ራሷ ባለቤቴ በክብር ነው የሞተው የእግዚአብሔር ስም የተመሰገነ ይሁን እኔ ምንም የማውቀው ነገር የለም ግራ ገብቶኛል ባካችሁን አትቀየሙኝ ጥፋት አጥፍቻለሁ ይቅር በሉኝ ባካችሁ ብላ አልቀሳለች ግን ይሄንን ለምን እንዳለች አታቅም አሁንም ራሱ ማ ይሄን እኔ የዛን ሰት ከሃይማኖት ነፃ ሆኜ ነው ይሄን ያልኩት ለምን ተነስቼ እንደዚህ እንዳልኩ አላቅም በኋላ ግን በህልሜ ምናልባት ትርጉሙን አግኝቸዋለሁ ብያስባለሁ ነው የሚሉትም ገዳም ሆነው ምናልባት የተቀየሙኝን ሰዎች በሙሉ በአደባባይ ላገኘ የቻልኩት የዛን ቀን ስለሆነ እቺ ቀን እንዳታልፈኝ ያደረግኩት ነገር የእግዚአብሔር መንፈስ ረድቶኝ ሊሆን ይችላል ነው የሚሉት አሁን እየተጠመቁ እያለ ታለም ይሏታል ይችልጅ አቤት ገዳም ሄደሽ የምንኩስና ልብሴንታ መጨልኛለች ሲሏት አለች ደነገጠች እውነቱትንም ሆ ያለች አዎ ልጅ ወደ ነበርኩበት ተመልሻለሁ አይምሮ የተመልሷል የሆነውን ነገር በሙሉ ማስተዋል ጀምር ያለው የተደረገው ነገር ሙሉ አውቅ ያለው ስለ መናፍስት ሚስጥር በደንብ ገብቶኛል እና የጠቋር መንፈስ ነኝ እያለ አሁን እያወራኝ ነው በውስጥ በኩል ይለፈልፋል አውጥቶ አፉን አውጥቶ መናገር አልፈለገም ለምን እንደሆነ አልገባኝም መምርተስ ቤን ጠይቅልኝ ይሏታል ከዛ ስልክ ይላቸዋል ምንም የማውቀው ነገር የለም እነሱ ለካሄዳ ዛ ገዳም ሄዳ አባ እማሆይ ገሌ የሚባሉት እኮ ወደ ምኩስ መመለስ ፈልገው እንዲህ አይነት ታሪክ ተፈጥሮ እንደ እንደ ሲባል ናው በይ እንግዲህ ይህን ልብስ ውሰጅላቸውና ለብሰው ይምጡ ወይም ለምን ዝም ብሎ አይመጡም እዚሁ ለምን ለብሳቸውም ሲባል አይ የዘሽልኝ ያሉኝ ሚፈቀድ ካልሆነ ችግር የለውም ሚፈቀድ ካልሆነ ራሳቸው ይመጡና ይለብሳሉ ሲባል አይ ግድ የለም ከዚህ ጋር እንኳን የሚያገናኘው ምንም የተደነገገ ህግ የለም ይምጡና ለብሰው ይምጡና እዚህ ደግሞ ስርአቱን ያለውን የይቅርታውን ስርአት እንፈጽምላቸዋለን ብለው ሁሉ ነገር በደነገጉበት ሰዓት ለመጨረሻ ጊዜ ጓደኛዋ የሚገርማችሁ ነገር ስለ ጓደኛዋ አልነገርኳችሁም ይሄ ሁሉ ነገር በሚሆኑበት ሰዓት ጓደኛዋ መጥ ድርሽ ብላ አታቅም ባልየው ከታመመበት ጊዜ ጀምሮ ለቅሶ ላይ አንድ ጊዜ መጣለች ከዛ በኋላ አልመጣችም ምክንያቱም ሞተ ተመልሰሽ ነው ይብላታለች ከመልሳ ከመጣች በኋላ ባልየው ታመመ እንዲያ ነገሮች ተፈጥረዋል። አልመጣችም በእርግጥ ብዙ ብዙ ጊዜ ስላለፈ በማሐከል ብዙ ወራት ስላለፉ ነገሩ ላላ ብሏል ላልቷል ስለዚህ እህታችን እናታችን ማሆይ ማለት ነው በበፊቱ ላውራቹና እህታችን ባለታሪካችን የምንቁስና የምንኩስና ልብሱ ከመጣላቸው በኋላ ከዛው ከጸበል ቦታ ላይ ለብሰውት ሲወጡ እንዴ መልክ ነበሩ እንዴ ሲባል አዎ እሳቸው አዎ ከዛ የገዳሙ የቤት ገርሟቸው እንዴት ነው ታዲያ ይሄ ነገር የሆነው ሲባል የተፈጠረው ነገር ነገሯቸውና በሉ እዚሁን እሳ ገብተው ይሄዱ ግድ ይሄዱ የለም እያሉ ጨቀጨቋቸው ይሻላል እዛ የገዳሟ በእምነት እሳ ቢቀበሉ ይሻላል እዛ በገባ አይደለም ግድ የለውትም እዚሁን እሳ ይግቡ እዚሁን እሳ ይግቡ ግድ የሎትም እያሉ ወተወቷቸው አይ በቃ እግዚአብሔር ይሁን ብለው ንስሐ ገብተው ይሄዳሉ ይወጣሉ ከዛ ገዳም ምንም አላስረዝምባችሁም ንስሐ ገብተው ወደ ገዳሙ ልጃቸውን ተሰናብተው ቤተሰብ ተሰናብተው ብለው ወደ ገዳሙ ተመልሶ ይሄዳሉ እግዚአብሔር አስተምሮ ይቺ ሰራተኛ እጃቸውን ይዛ ሻንጣቸውን ተሸክማ ገዳም አደረሰቻቸው አይገርምም የእግዚአብሔር ስራ እግዚአብሔር እኮን የረዳት ከዛ እዛ ገዳም ስትገባ ግን አንድ የበቁ አባት ምን ይሏታል ልጄ ነይ ልጅ ነ ይሏታል ሰራተኛዋን አቤት አባት ስትላቸው ደግ አረግሽ እሰይ ተባረኪ ጥሩ አረግሽ አንቺ እግዚአብሔር በድንግልና እንድትኖር የፈቀደልሽ ግን አትመነኩሽም የእሷን ልጅ ግን የማሁን ልጅ ግን ታሳድግ አንቺ ልጅ የለሽም ልጅ አትወልጅም ብለዋታል በጣም ደነገጠች አንቺ ልጅ አትወልጅም እግዚአብሔር ልጅ አይሰጥሽም የማሁን ልጅ ግን እንግዲህ ልጅ እንዳላቸው አያውቁም የማሆይ ልጅ ግን አንቺ ነሽ እግዚአብሔር ባርክ ሽሳይ ደግ አደረግሽ የት አባቱ ደግ አደረግሽ እያሉ ተመልሰው ወደ ዋሻቸው ገቡ ዋሻ አልኩኝ ወደ ውስጥ ይሄ እንትን አለ ረጅም ነው ውስጥ ውስጡን ይሄ መገበሪያ ምናምን አንዳንድ የሚሰሩባቸው ነገሮች አሉ በቤቴ ላይ በስተጀርባ በኩል ገዳሙ ላይ እኔ እንኳን ኢንተርቪው ለማድረግ ሲሄድ ያጋጠመኝ ምንድን ነው አንዳንድ ነገስታት ቤት ስትገቡ ጣራው ረጅም የሆነ ግራናቀኝ ግራናቀኝ ግራና ቀኝ አትክልት ያለበት በጣም ጨለም ያለ ቦታ አለ ልክ እንደዛ ነው ገዳሙ እና ሄደው በዛ ውስጥ ዞሩና ገቡ ወዴት ነው የሚሄዱት ስላቸው እሳቸው ቤት እዚህ የገዳማችን በረከት ናቸው አሉ እንግዲህ የገዳም በረከት ማለት ነው የበቁ መብቃታቸው የታወቀላቸው አባት ናቸው ብለው እማሆይ በጣም አዘኑ በነገራችን ላይ ወደ ገዳም ስትመለስ ይህች ባለታሪካችን ያው አንቺ ያልኩም ነገራችሁ ታሪኩን እንድትረዱኝ ነው ሲመለሱ እኔ በኦዲዮ ሪከርድ ያደረኩትን ስለ መነኮሳት ስለ ባህታዊ ስለ ህይወት ሪከርድ ያደረኩትን ትምህርት ይዘው ነበር ይሄዱት ግን ስልክ አልፈልግም ውሰጁ መልሹ ብለው ሲመልሱት ይዘው ስትመለስ ተመለሰ ምንም ሳይረዱ ሳይማሩት ይበቃል ይሄ እግዚአብሔር ስራ በቂ ነው ብሎ ነው እግዚአብሔር ሁለት ጥቅስ በቂ ነበረ። ለሚያምን እኮ በቂ ነው እኮ ሁለት ጥቅስ ገና በጣም ብዙ ማጅ ጥቅስ ይኖር ነበር ለእናንተ ለማ ግን በቂ ነበር ይሄ ስልክ አልፈልግም መልሾ ብለው ስልኩ ተመለሰ የረሱት አንድ ነገር ነበር እሱን ነው ስልክ ነው ከዛ ል በአመት በአመት እየመጣሽ ጠይቅኝ እና አንቺን በጸሎት አስብሻለሁ ልጅ አደራ ለቁም ነገር አብቅልኝ ቢሆን ዲያቆን ቢሆን ደስ ይለኛል ምናም ብለው እማሆይ አለቀሱ ከዛ ማልቀስ አይገባውትም በፍጹም ያለቀስኩት እኔ ለልጄ ነው ያለቀስኩት ሌላ ምንም አይደለም እንጂ በመመንኮሴ ወይም ወደ ገዳም በመመለስ አይደለም በፍጹም እግዚአብሔር የፈቀደው ነገር ውስጥ ነው የመጣሁት ብለው እማሆይ እዛው ቀሩ ሰራተኛዋ ትመጣለች እና መምህር ድል አደረግኩ እያለች አካሁን እያቋረጠች ደውላ ታናገ ምንድነ ሰት እማሆይን ኮ ገዳማ ማድርሽ የመጣው ደግሞ ስልክህ ማንሳትህ የሚገርም ነው አለች እውነትሽ ነው አልኳት አዎ መምህር ገዳ ማድርሽ የመጣው መልሰው መነኮሱ አልኳት አዎ አየሽ እኔ ሉ ጨርሶ አላሽኝም አልኳት አዎ ጨረስኩት እግዚአብሔር ረዳኝ እኔ እኳ ሳፍሮኝ አያቅም አለች እኔ የምለው ለእኔ የምጸሩት አትምጪ እዛ ውስ ቢያንስ አንድ ሰባት ቀን ሱባኤ ግቢ ሶስት ቀን ሱባኤ ግቢ አልኳት እውነት ነው ልመለስ አለችኝ አዎ አልኳት ግማሽ መንገድ ተመለሰች ጭጋግ ጉም ነበረ በነገራችን ላይ በወቅቱ ፎቶ አንስታ ይዘዋለች ስትሄድ መንገዱ አይታይም አፈና የሚባል ታውቃላች ወደ ገጠር አካባቢ ወደ ጣርማበር ምናምን አካባቢ ላይ በጣም አፈና አለ ወደ ክረምትም ወደ ሞጫና መግቢያው አካባቢ ላይም ጉም በጣም ይመጣል ይከድነዋል እና አይታይም ብቻዋን ነው የምትሄደው በዛ መንገድ ላይ አስቡት ለገጠር ምንም እንኳን አዲስ ባትሆንም ለመንገዱ ግን አዲስ ናት ስለዚህ ተመልሰ ወደ ገዳ ሜዳ እማ ሆይ ከእርሶ ጋር አንድ ሳምንት ወይም አንድ ሶስት ቀን ሶባ ኤጂ ብመለስስ ስትል ረ ለልጄ ባክሽ ተበለሽለት ለልጄ ብትይ እማ ግድ የለም ልጆትን እግዚአብሔር ይጠብቀዋል ሰዋ አዘጋጅትን አለ የመጣ ነው ግድ የለም ለቀስተኞቹ አንዳንድ ቤተሰቦች እዛ ቤት ውስጥ ከእናትሽ ከአባቶች ጋር ስላሉ ግድ የለም እኔ ከእርሶ ጋር ሶስት ቀን ልቆያሉ እሺ ብላ ሱባኤ ስትይዝ እውነትም የእግዚአብሔር መንፈስ በሰው ተመስሎ በሚቆርቡ አንድ ዛ ከተማ ውስጥ የሚያውቋቸው አንድ ሴትዮ ነበሩ ቆራቢ ናቸው ና በሳቸው ተመስሎ መጥቶ የእኔ ልጅ አይዞሽ እኔም አንቺም አንድ ነን ግን እግዚአብሔር የበለጠውን ይሰጠናል ላሉ ሴትዮ መካን ነበሩ የሚገርማቸው አንቺ እድለኛ ነሽ ትልቅ ልጅ ተሰቶሻል ያደገ ልጅ ተሰቶሻል ለቁም ነገር አብቂው በኋላ ደግሞ ይሄ ልጅ ለቁም ነገር ሲበቃ ደግሞ እግዚአብሔር ነፍስሽን ይቅር ይላታል ይምራታል ብሎ ይሏቸዋል ከዛ ከእንቅልፍ ተነስታ ገርሟት ይቅር ይልሻል ይምርሻል የሚለው ነገር ንስሐ ገብቻለሁ ስጋው ደግሞ ተቀብያለሁ የቀረኝ የረሳሁት ኃጢአት ምንድን ነው ብላ ስታስብ በራሷ ጊዜ ማለት ነው እንግዲህ ድንግልናት ምንም ወንዳታቀም ሌላ ነገር ምንም የምታውቀው ነገር የለም እዛ ነው የኖረችው ረጅም ዓመት እና በጣም ከባድ ችግር ነበረባት ያም ከባድ ችግር በፊት እግዚአብሔርን ከማውቋ በፊት ያው ትንሽ ደስ ላይላችሁ ይችላል ማስተርቤሽን ወይም ደግሞ ራሷን በራሷ የማርካት ችግር ነበረባት እና የዋህ ከመሆን የተነሳ ይሄ ነገር ከእንትን አልቆጠረችውም እንደ አልቆጠረ ረስተዋለች ውህ ይሄ መጥፎ ነው ልቶ ብላ እንጂ ረስተዋለች በነገራችን ላይ ሴትም ሆነች ወንድ ሴትም ሆነች ወንድ በድንግልና ህይወት እያለች ተሳስታ ብልቷን በራሷ እጅ ነክታ ተሳስታ ስላችሁ በኃጢአት ማለ እንጂ ሳታስቦ ማለት አይደለም በእጇ እየነካካች ዘሯን ማፍሰስ የለመደች ከሆነችና ዘሯን የምታፈስ ከነበረች ድንግልና እንደሌለ ነው የሚቆጠው በተለይ ወንድ ልጅ የሴት እንኳን ድረስ በቤት ክርስቲያን ምንም ማረጋገጫ የለኝም ለምን የሴት ልጅ ድንግልና ደሞ ጋር በተገናኘ ነው ነው የሚባለው ግን በነፍስ ግን ድንግልና እንደሌለ ታውቆ ንስሐ ያስፈልገዋል ድንግልናን አስረክባለች በነፍስ በስጋ እንደፈለገች እሱ የቤተ ክርስቲያን የምትመልስ ሊመልስ ይኖራታል እኔም አልተረዳሁትም ወንድ ስላልነካት ደሞ ስላልፈሰሰ ድንግል ይባል ይችላል ወንድ ልጅ ግን ሴትን እስከተገናኘ ድረስ ዘሩን እስካፈሰሰ ድረስ ድንግልናው ይሄዳል እንደሚባለው ሁሉ በራሱም እጅ ዘሩን ካፈሰሰ ያው ነው እጁ የሴት ብልት ነው የሚሆንበት ስለዚህ ድንግልናው የለም ማለት ነው ወደ ዋና ታሪካችን ስንመለስ እማሆይ ገዳም ከገቡላት በኋላ እና የሱባኤ ጊዜ ከጨረሰች በኋላ የራሷንም ነገር አውቃን የመጣችው በነገራችን ላይ አይምሯ በጣም በጣም ክፍት ነው ይህ ተግባር የተፈጸመው በእሷ ንጽህናና በእሷ ጥሩ ስብዕና ስለሆነ እግዚአብሔር ሽልማትን ነው የሽልማት ግን ደግሞ እንዳታገባና ልጅ እንዳትወልድ ወይም ደግሞ በቅድስና በድንግልና እንድትኖር የተፈለገበት ምክንያት ምን እንደሆነ ስለማይታወቅ ገና እንግዲህ ሌላ ጊዜ በሰፊው እንመጣበታለን ግን ሌሎች ታሪኮችም አሉ ከራሷ ጋር ያሳለፈችው አሳልፌ በብዙ ገጠመኞች ውስጥ ላመጣ አስቤ ነበረ በቤቷም የገጠማት በጣም ብዙ ነገር አለ ግን ሙሉ ትሁንና ታሪኳ ይሟላና ትጨርስ እግዚአብሔር ለምን እንዳቀዳት ለምን እንዳጫት ለምን እንደተዘጋጀች ልለየውና ከዛ አቀርብላቸዋለሁ እማ ሆይ እንኳንም ለገዳም ምናኔ ወይም ለገዳማዊ በረከት ተመልሰው እንዲገቡ እግዚአብሔር እንኳን ለዚህ ያበቃሁት ምክንያቱም ከኑፋቄ ተመልሶ ወደዛ መግባት ማለት በጣም ከባድ ነው ምናልባት ባለቤታቸውን ሊሸኙ የመጡ እስኪመስለኝ ድረስ ይህ ነገር ለበጎ ነው የሆን ያልኩት ባለቤትየውም በቃ በአጠቃላይ በህይወታቸው ላይ የሆነው ነገር ሁሉ ለበጎ ይቺ መናፍቅ የመጣችሁም ለበጎ ነው ብዬ ነው ማስበው በእርግጥ አሁን ክርክር ውስጥ ጭቅጭቅ ውስጥ ነው ያለነው እናሷ አንድትን እናት ከገዳ ማስወጥቶ ምን ፍቅር አስተምሮ እንደዚህ ማበላሸት ጥሩ ነው ብዬ ስላት በእናንተ ሃይማኖት ለበጎ ነው ትላላችሁ አላለችኝ አዎ በእናንተስ ለበጎ ነው የሚለኩ ኦርቶዶክስ መጽሐፍ ቅዱስ ውስጥ ብቻ ሳይሆን እናንተ መጽሐፍ ቅዱስ ውስጥም አለ ስላት እሱም ለበጎ ነው አውልክ ናችሁ እኛም ለበጎ ነው ብለናል ግን ያደረሽው ነገር ጥሩ ነው ወይ በዚህ ጉዳይ ላይ ትምህርቱን እንድንማማር የምትፈልግ ከሆነ መማማር እንችላለን ብያት ለጊዜው ጀርባዋን ሰታኝ ኔጌቲቭ በሆነ አመለካከት ተለያይተናል ያው አይፈልጉም ግን ትምህርቱን ይሄን ገጠመኝ እንደምለቀው ስለነገርኳትና ያጠፋችሁን ጥፋት እንደዚህ እንደምነግራት እንደምነግር ለህዝቡ እንደማወጣ ስለምታውቅ ታዳምጠዋለች ብዬ ስለማስብ ስለ ያላትን የተሳሳት አመለካከት በሰፊው በደንብ አስተምራት አለው እናንተም ተሰማላችሁ ምንኩስና ማለት ምን ማለት እንደሆነ በደንብ እንድታስተውሉት ነው የምፈልገው አሁን ከዚህ ቀጥሎ ሶስተኛ ብዬ የመለቀው ገጠመኝ ወይም ደግሞ የገጠመኙ ሶስተኛ ክፍል ክፍል ሶስት ወይም ኤ ቢ ሲ የከፋፍየ ሲ ማድረገው ስለ መንኩስና ህይወት ጥቅም ነው ጥቅሙን ነው የምነግራችሁ ከየት ተጀመረ እንዴት ተጀመረ በምን መጣ መጽሐፍ ቅዱሳዊ ትምህርቱ አባቶቻችን ሃይማኖታዊ ዳራው ማህበራዊ ዳራው ለሀገር የሚጠቅመው ለቤተሰብ ለሃይማኖት ለሁሉም ነገር የሚጠቅመው ጥቅሙ ምንድን ነው የሚለውን ነገር በሰፊው በደንብ ይዤላችሁ መጣለው እማሆይ ወደ ገዳም ከገቡ በኋላ እኔ ገዳም ሄጄ ባይን ያየሁት የምነግራችሁ መንፈሱ ሲወጣላቸው ነው መጀመሪያ መንፈሱ ሲወጣላቸው አላቸው ባይን አይቻሉ ሲጠመቁ ናና ተብዬ የሄድኩት ይቅርታ ተደርጎላቸው ቀኑናቸውን ጨርሰው የመንኩስና ቆባቸውን ሆነ የመንኩስና ልብሳቸውን እንደገና ሲያረጉላቸው ማለት ድጋሚ ማድረግ ማለት ምናልባት የገዳሙ ስርአት ነው ብዬ ባልደመድምም ግን ድንገት በተፈጠረው በዚህ አይነት ሁኔታ አባቶች የራሳቸው ያመጡት ሀሳብ ይመስለኛል እንደገና ሲያረጉላቸው አይቻለሁ አንዲት ጊዜ ነው የምትደረገው ቆባ ግን ከይቅርታ ጋር የተደረገ ይመስለኛል እ እንደምረዳው ከሆነ እማሆይ በጸሎት አስቡን በረከቱ ይደርብን ወደ ዓለም መጥተው በዝሙትም በሴሰኝነትም ሆነ በማንኛውም አይነት መንገድ ቢፈተኑና በምን ፍቅና ደግሞ ከተፈተኑት በላይ ለመቤታችን ለቅድስት ድንግል ማርያም የነበረውትን አመለካከት ባለመተውን የተረፉት ብዬ ነው ማስበው መቤታችንን በጣም ወዳት ነበረ በልቤ ሁሉ ያስባት ነበረ አንድም ቀን ያን ሁሉ በመንቀሳቀስበት ሰዓት መቤታችንን ሰልቤ አላቅም ቅዱሳን የምትሏቸውን በሙሉ እንዳለ ቤተክርስቲያን በሙሉ እንድንነቅፍ እና የተለያዩ ጥቅሶች ሲሰጡንና ይሄ ሁሉ ጣዖት አምልኮ ነው በአድ እያሉ ሲነግሩን ሲያስተምሩን ለመቤታችን ያለኝ አመለካከት በጣም ጠንካራ ስለነበረ ስለ እሷ በሚያነሱበት ሰዓት በተለያየ ዘዴ ጆሬን እደፍ ነው ነበር እንዳልሰማ ጆሬን እደፍ ነው አለው እና አስተማሪ እንዲያውም በተደጋጋሚ ይህን ነገር ባየ ቁጥር እዛ ቸርች ውስጥ ማለት ነው ለምንድን ነው እንደዚህ የምታረጊው ሲለኝ እኔ በዚህ ጉዳይ ላይ መጥፎ ነገር መስማት ስለማልፈልግ የጌታ እናት መሆኗን ከሚገባው በላይ ስለምወደው መጥፎ ነገር መስማት ስለማልፈልግ ያንን ነው ምከላከል ያለሁት ብላ ስትለው ኦረዲ ስለ ማርያም ማስተማር ሲንጀምር ውጭ ወተሽ መጠበቅ ትችያለሽ ችግር የለውም የኢየሱስ እናትናት ስለ እሷ በምናውራበት ሰዓትም ክፉ ነገር ላለመናገር እንሞክርልሻለን የተባለችው የዚህን ያክል እግዚአብሔር አይምሮዋን ጠብቆላታል ድንግል ማርያም ህሊናዋን ተከላክሎላታል የኮርስ ትምህርት እየተባለ የሚሰጣለ የመጽሐፍ ቅዱስ ጥናት ዘሌዋውያን ላይ እንዲሁም ደግሞ መጽፈ ማነው የእብራውያን መልእክት ላይ በጣም ብዙ ትምህርት ተምረናለው የሚሉትም አሁኝ በአንድም በሌላ መንገድ ገዳም ውስጥ ያልተማርኩትን ትምህርት እዛ አግኝቸዋለሁ ግን ገዳም ውስጥ ያልተማርኩት በራሴ ስንፍና ና በዚህ በከተማ ውስጥ ሆኜ በሰነበት ትምህርት ቤት መማር የምችለውን ትምህርት ነው ሳልማረው በራሴ ነሆ ወይም ነፈዝነት ያልተማርኩት ነው የሚሉት በራሳቸው ቋንቋ ነው ነገር እኔ ነው የሚሉት ነሆ ማለት ዝም ብሎ ደርሶ የሚመጣ ወይም ደግሞ ሄዶ የሚመለስ ማለት ነው በሌላ ገር ቋንቋ ንሁርጥ ይሉታል ምናልባት እንደሆነ ባይገባኝም ንሁርጥ ይሉታል ነሆለል ወይም ነፈዝ ይባላል ዝም ብሎ ፍዝዝ ብሎ የሚቀመጥ ወይም መስተፋቅር መንፈስ መሆኑ ያስታውቃል ቅድም ነገሬያቸኋለሁ ወይም በመጀመሪያው ክፍል ላይ ነግሬያቸዋለሁ የመስተፋቅር መንፈስ በቀጥታ ሰዎችን የሚያጠቃው በትካዜና በፍቅር በሀሳብ ሰውየው ብቻ በማሳሰብ ነው የሚጀምረው መጀመሪያ ከዚ በኋላ በዝሙት ይጥላል በዚህ አጋጣሚ ደግሞ ሌላ መነግራችሁ ባለቤት እየውን ሟችን ወንድማችን ማለት ነው እንደዛ ብልቱ እንዲቆም ያደረገው የስንፈተ ሲብም ጭምር ነው ሲጋለጥ በነገራችን ላይ እዚህ ያለሁት ለዚህ ጉዳይ ነው የገባሁት እያለ መንፈሱ ነው የነበረው ነው የነበረው ለምን እንደዛ አደረገ ብላችሁ ከጠየቃችሁ ስለዚህ ይህንን መንፈስ ለመዋጋት ያላቸው አማራጭ መስገድ መጾ መጸለ የነበረ የገዳሞቹ መነኮሳት ለማሆይ ለአንድ አመት ያክል ምንም አይነት የገዳም ውስጥ የጉልበት ስራ እንዳይሰሩ በስግደት በጾ መጸሎት ተወስነው እንዲቀመጡ ተወስኖላቸው ይህንን በተግባር እየፈጸሙ ነው ያሉት ማለት ነው ብዙ ጊዜ በ ውስጥ ያሉት ስራዎች የራሳቸው የሆነ እንደ አስተዳዳሮቹ ከቤተ ክነት ወይም ከሲኖዶሱ ህግና ስርዓት ውጪ ገዳሙ የራሱ የሆነ የመተዳደሪያ ህግ ያላቸው ገዳማቶች አሉ እንደዚ አይነት ገዳማቶች ደግሞ ብዙ ጊዜ ለመነኮሳቶቹ ጥቅም ሲባል የሚወጣ ህግና ስርዓት ስለሆነ አይጎዱም ወደ ከተማ ከተመለሰች በኋላ ልጁን በስርዓት እያሳደገችው ነው ያለችው ች ልጅ እናትናባትንም ጠዋሪ ሆና ወይም ጠዋሪ ሆና ልታገባ እንደምትፈልግ ብታስብና ብትናገርም ከአባ የተነገራት ነገር በጣም ነው አይምራቸውን አይምሯን የነካት ግን እስቲ ክርስትና ስሜን ና ስሜን ልኬ ሱባኤ ግቡልኝ ብዬ ልጠይቃቸው ምክንያቱም አንተ ስታስተምር ማግባት የምትፈልግ ሴት ማግባት አለባት ኃጢአት አይሆንባትም በዝሙት ከምትቃጠል ይሻላታል የላልና ህጉ ብለህ ስላልከኝ ይሄ ነገር ለአባ ክርስትና ስም ተልኮ ይጸለየልኝና እግዚአብሔር አስረግጦ ይንገረኝ ብላ ስትለኝ ላ ያልኳት ተልኳል እንግዲህ መልስ አልጠበቅንም ዞሮ ዞሮ ልጅቷ ማግባት የምትፈልግና መውለድ የምትፈልግ ጋብቻ ውስጥ መሆን የምትፈልግ ልጅ ናት በሌላ በኩል ደግሞ የተነገራት ነገር ትልቅ ሸልማት ነበረ በድንግልና በቅድስና መኖርና ያው ግዲህ ቅድም የነገርኳችሁ በዝሙት ከመቃጠል ይሻላል ይላል መጽሐፉ ስለ ድንግልና ቁጥር 38 ላይ ቅድም የነገርኳቸው አንደኛ ቆሮንጦስ ምዕራፍ ሰባት ላይ ድንግልን ያገባ መልካም አደረገ ያላገባም የተሻለ አደረገ ሴት ባሏን በህይወት ሳለ የታሰረች ባሏ በህይወት ሳለ የታሰረች ናት ባሏ ቢሞት ግን በጌታ ፊት በጌታ ይሁን እንጂ የወደደችው ልታደረግ ነፃነት አላት ይላል እንደምክሬ ግን እንዳለች ብትኖር ደስተኛ ናት ስለሚል ይህንን ነገር ልጅቷ መላልሳት አዳምጧልች ብዬ ተስፋ አረጋለሁ እንኳንም ከበቆ አባቶች እንዲህ አይነት ነገር ተነግሮ ቀርቶ እንዲሁም ምንኩስና ምኞት ተገኝቶ ነው እንዴ ያስ ብላል ምድራዊ መልአክ ሆን ማለት ነው ለገባው ነው በተለይ አሁን ክፍል ሶስት ብዬ ካስተማርኳችሁ በኋላ ውይ ምንኩስና እጅግ በጣም ደስ የሚል ነገር ነው ብላችሁ የሚያስመኝ በጣም ብዙ ደሳስ የሚሉ ሰፋፊ አስተምህሮዎች አሉ ሌሎች አባቶችም ያስተማሩትን ትምህርቶች ሰምታችሁ ሊሆን ይችላል እና ሰፋ አርጌ ክፍል ሶስትን እመጣላቸኋለሁ ለዛሬ በዚሁ ይብቃን እግዚአብሔር ህይወታችንን ወደሚበጀው ቦታ ሲያዞረን እኛም መልካም እሺ በጀ ብለን የምንቀበል ያደርገን ምክንያቱም ጸጋና ስጦታ ሲሰጠን አንፈልግም ማለት በጣም ከባድ ነው ከአለም ወደ ምንኩስና ከሄድን በኋላ ከምንኩስና መልሶ ደግሞ ወደ አለም መምጣት በጣም ከባድ ነው የጠቋር መንፈስ ያመነኩሳል አዎ ግን ደግሞ እግዚአብሔርም ያመነኩሳል የጠቋር መንፈስ የሚያመነኩሰው ምንኩስናን ሊያረክስ ነው ምንኩስናን አርክሶ እንደገና ወደ ዓለም መተን እንድንገመት እንድንሰደብ እንድንቀሰፍበትም ጭምር ነው የመናፍቃን መንፈስ መላገጫና መጫወቻ ምንድንሆን ነው እንደዚህ የሚያደርገው ግን ደግሞ እግዚአብሔር የሚያመለኮሰን ደግሞ በጸጋ ሲጠራን ነው በጸጋ ጠርቶ ፍሬያማ እንድንሆን ነው ስለዚህ ይህ የምንኩስና ህይወት ምንም እንኳን እግዚአብሔር ያልፈቀደው በሆነበት መንገድ በተለያዩ አይነት ኬዞች መመንኮስ ገዳም ገብተው ቢበለሻሽባቸውም ግን እግዚአብሔር ደግሞ መጨረሻው እዛው እንዲሆን ፈቀደ ከዚህ በኋላ እንደገ ተመልሷ አለማዊ እንዲሆን ስላልፈቀደ ጥቅሱም የሚለው ያን ነው ባሏ ከሞተ በኋላ ሌላ ነገር ውስጥ መግባት የለባትም በዛው ብትቀጥል ደስ ይላል ጥሩ ነው ለእሷ የሚመቻት ያ ነው እኔ ግን እላለሁ መንፈስ ቅዱስ አላለም እንደገና ደግሞ እኔ አላልኩም መንፈስ ቅዱስ ነው ያለው እያለ ራሱ ላይ አይቶ ነግሮናል ስለዚህ እማሆይ አዳምጠው መርጠው ሄደዋል የእግዚአብሔር ስም የተመሰገነ ይሁን በሁለት ጥቅስ እግዚአብሔር እንደዚህ ከማረከ ሁሉንም ትምህርት ብንማረው ደግሞ እንዴት እግዚአብሔር እንደሚያስተምረን ተስፋ አድርጋለሁ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስ ለእግዚአብሔር ወለ ድንግል ወለ ክቡር በክፍል ሶስት ይቆየን አሜን ተሰቶኛልና ኃጢአት ላስባት ታግሷል አምላኪ መቅሰፍቱን አራቀ እንድጸጸትባት በይስገጂ በይስገጂ ብዬ ስጋይን ኣዘዝኳት በይስገጂ በይስገጂ ብዬ ስጋይን ኣዘዝኳት ያቸርነት ያደግነት ያነሳኛል ከሞት ኤል ኤልሻዳይ አንተ ብቻ ሁሉን ቻይ አንተ ብቻ ሁሉን ቻይ ጊዜ ለንስሃ ተሰቶኛልና ኃጢአቴላ ስባት ታግሷላምላኬ መቅሰፍቱን አራቀ እንድጸጸትባት በይስ ገጂ በይስ ገጂ ብዬ ሥጋዬን አዘዝኳት በይስገጂ በይስገጂ ብይ ስጋይን አዘዝኳት ከዳር እስክ ዳር ያንተ ዝና ያንቃኛል በምስጋና። ያኔ ሰማሁ ያረከውን በፍቅርህ የሳብከው በፍቅርህ የሳብከው ጊዜ ለንስሃ ተሰቶኛልና ኀጢአቴ ላስባ መቅሰፍቱና ለኪ መቅሰፍቱን አራቀ እንድጸጸትባት በይስገጂ በይስገጂ ብዬ ስጋይን አዘዝኳት በይስገጂ በይስገጂ ብዬ ስጋዬን አዘዝኳት እርኩሱ መንፈስ ከንይራቅ አንት ከኔ ስትታርቅ ሁለት ምጥ ሆነልኝ የቅዱሳን መንፈስ ስጠኝ የቅዱሳን መንፈስ ስጠኝ ጊዜ ለንስሀ ተሰጥቶኛልና ኃጢአቴ ላስባ እግሷላ አምላኬ መቅሰፍቱና ራቅ እንድትጸጸትባት በይስ ገጂ በይስ ገጂ ብዬ ስጋዬን አዘዝኳት በይስ ገጂ በይስ ገጂ ብዬ